የወሎ ዩኒቨርሲቲ የደሴ ካምፓስ ምክትል ፕሬዝዳንት እንዲሁም የዩኒቨርሲቲው ፕሬዝዳንት ተወካይ የተከበረው የዚህ ዩኒቨርሲቲ የክፍል መምህራን የተከበራችሁ ተማሪዎች እና የዩኒቨርሲቲው ሰራተኞች ዛሬ ይህን ሙራዊ ክርክር እንድናደርግ ስለፈቀዳችሁልኝ የተሰማንን ደስታ ለመግለጽ ወዳለሁ። ይህንን ፕሮግራም እንዲከፍቱልኝ በላቀ ክብር በጭብጨባ የተከበሩ አቶ መሐመድ አቶ ያሲን መሐመድን ወደ መድረክ እንድጋብዙልኝ ጥሪዬን አቀርባለሁ። አመሰግናለሁ። በመጀመሪያ የወሎ ዩኒቨርሲቲ የአምስተኛ ዓመት የህግ ተማሪዎች ከብዙ ጣውረድ በኋላ ለግራጁዌሽን በዓል ዋዜማ እንኳን አደረሳችሁ ማለት ፈልጋለሁ። ህግ እንደምታውቁት መሬት ሊነካ የሚችለው ትርጉም ሊሰጥ የሚችለው ከህሊናቸው ጋር ሆነው ሊሰሩ የሚችሉ የህግ ባለሙያዎች ሊኖሩን ሲችሉ ብቻ ነው። ለዚህም እንግዲህ እያየን ያለነው ነገር ከቅርብ ጊዜ ወዲህ በተለይ በወሎ ዩኒቨርሲቲ ኮንቴክስት የዩኒቨርሲቲውን ገጽታ ወደ ተሻለ ደረጃ ሊያድርሱ የሚችሉ መልካም ነገሮችን እያየን ነው። የመምህራኖቻችን መልካም ጥረት በተማሪዎች እየተገለጸ እንደሆነ እያየን ነው። የነ ዮሐንስ ቲም ታንዛኒያ ላይ ያደረገውን ውጤት በጣም የሚያስመሰግን ነው። ከዛ በመቀጠል ደግሞ ደጀንና ራህመት ባለፈው ይዘውት የመጡት ሜዳሊያ ዩኒቨርሲቲያችን ኢንሎ ሴንተር ኦፍ ኤክሰለንስ ሊሆን የሚችልበት እድል እንዳለና መምህራኖች በጣም ትልቅ ጥረት እያደረጉ እንደሆነ ተማሪዎችም ደግሞ ያላቸውን ማክሲመም ኢፈርት እየተጠቀሙ እንደሆነ የሚያሳይ ዋና መገለጫ መሆኑ ለዩኒቨርሲቲያችን ትልቅ ኩራት ነው። ከዛ ውጪ ግን እንዲህ አይነት ክርክሮች እናንተ በክላስ ውስጥ የምትማሯቸውን ነገሮች ከዛም ውጪ ደግሞ እነዚህ ክርክሮች ቀጥታ ተይዘው በሚዲያ በሚቀርቡበት ሰዓት በስራ ላይ ያሉ ሰዎች ያላዩዋቸው ነገሮች ካሉ ትኩረት እንዲሰጧቸው ትልቅ ሚና ይጫወታል። እንዲህ አይነት ክርክሮች የሀገራችንን የፍትህ ስርዓት ባልተዛባ ሁኔታ ወደ ተሻለ ደረጃ ለማሸጋገር በጣም ትልቁን ድርሻ ይወስዳሉ። ዛሬ ይመስለኛል የሚቀርበው የጁዲሻሪ ኢንዲፔንደንሲ በእኛ ዩኒቨርሲቲ ኮንቴክስት የሚቀርበው እሱ ነው። እንደምታውቁት እነዚህ አንቀጾች በተለያዩ አካላት በተለያየ ጊዜ ይተቻሉና በግልጽ ወደ መድረክ አምጥቶ አሁን ያለው ከረንት ፕራክቲክስ ምን ይመስላል? አተገባበሩ ምን ይመስላል? ከስራ አስፈጻሚው በኩል የሚታዩ ግድፈቶች ካሉ፣ ከስራ አስፈጻሚው በኩል የሚታዩ ጥረቶች ካሉ፣ እንዲሁም ደግሞ ከዚህኛው ወገን ይሄኛው ፍትሁን ከሚቀበለው አካል ደግሞ ምክንያታዊነት የጎደለው ኮምፕሌን ከሆነ ወይም ደግሞ አቤቱታ ከሆነ ለህዝቡ ይፋ በማድረግ የዩኒቨርሲቲያችን ተማሪዎች ፕሪንሲፕሉ ወይም ደግሞ የተቀመጡት ነገሮችና ተግባራቸው ምን ይመስላል የሚለውን ነገር ለእናንተ ከዛ ደግሞ እንደገና መልሶ ለህዝቡ የሚቀርብበት ሁኔታ ተመቻችቷል። ሁሉም በዚህ ቤት ያሉ አካላት እንደገና ደግሞ ተመልሶ ለህዝቡ የሚቀርብበት ጊዜ ታዳሚዎች ተገቢውን የሆነ እውቀት ይሸምቱበታል ብዬ አስባለሁኝ። እንደ ደሴ ካምፓስና እንደ ፕሬዚዳንቱ ተወካይ ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ። ጥሪ የተደረገላችሁ እንግዶች እንዲሁም ተማሪዎች የዩኒቨርሲቲው ሰራተኞች መምህራን እንኳን በድጋሚ እንኳን በሰላም መጣችሁ። ስሜ ተስፋ ያሰፋ ይባላለሁ። ያው የወሎ ዩኒቨርሲቲ የህግ ትምህርት ቤት መምህር ነኝ። ዛሬ እዚህ የተገናኘንበት እንግዲህ በኢትዮጵያ የዳኝነት ነጻነትን በተመለከተ በተማሪዎች መካከል የሚደረግ ክርክርን ለመስማት ነው። ክርክሩ ባጭሩ የዳኝነት ነጻነት በኢትዮጵያ የሚመለከት ይሆናል። ይሄንን ክርክር የተዘጋጀው ተማሪዎቹ ወይም ተከራካሪ ወገኖች የማሻሻያ ሞሽን ያስፈልጋል ወይ ለህግ አውጪው ያለውን የህግ ማቀፍ ስለ ዳኝነት ነጻነት የተመለከተን የህግ ማቀፍ ማሻሻያ ያስፈልጋል የሚሉ በዚህ በቀኝ በኩል የሚገኙ ተከራካሪዎች ይኖራሉ። እንዲሁም ያለውን የህግ ማቀፍ በቂና የሚያስኬድ ስለሆነ የህግ ማሻሻያ ሞሽን አያስፈልግም ብለው የሚከራከሩ ደግሞ በዚህ በስተግራ በኩል የሚቀመጡና የሚከራከሩ ይሆናል ማለት ነው። የዳኝነት ነጻነት በኢትዮጵያ ነው። የዳኝነት ነጻነት ጠቅለል ባለ ሁኔታ ሶስት መገለጫዎች አሉት። አንደኛው ግለሰባዊ ነጻነት የምንለው ነው።
የዳኞች ግለሰባዊ ነጻነት ምንለው ነው ሁለተኛው ውስጣዊ ነጻነት ምንለው ነው ዳኞች እርስ በርሳቸው ከስራ ባልደረቦቻቸው ጋር ያላቸውን ወይም ከቅርብ አለቆቻቸው ከፍርድ ቤት ፕሬዝዳንቶች ያላቸውን ነጻነት ነው ሶስተኛ የተቋማዊ ነጻነት ምንለው የዳኝነት ተቋም ከሌሎች ተቋሞች እንደምናቀው መንግስት በሶስት አካላት የሚወከል ይሆናል በህጋውጪው በህግ ተርጓሚውና በህግ አስፈጻሚው የሚወከል አካል ነው እንደ አንድ የመንግስት አካል ደግሞ ሶስቱንም የመንግስት አካላት ስራቸውን በተናጠል ነገር ግን በመረዳዳት መስራት እንዳለባቸው ህገ መንግስቱ በግልጽ ያስቀምጣል በኢትዮጵያ የዳኝነት ነጻነት በተመለከተ ህገ መንግስቱ እንደምናቀው አንቀጽ 78 79 እንዲሁ ፍርድ ቤቶች ወይም የዳኝነት አካሉ ከማንኛውም የውጭም ይሁን የውስጥ ጣልቃ ገብነት ነጻ ሆኖ ስራው ማከናወን እንዳለበት ይደነግጋል የዳኝነት ነጻነት ለምንድን ነው ያስፈልገው የሚለውን ነገር ያው የመጀመሪያው ህብረተሰቡ በፍትህ ስርዓቱ እንዲተማመንና የዲሞክራሲያውና ሰብአዊ መብቶች እንዲከበሩ ለማድረግ ነው ይህ ከሆነ ዘንድ ዛሬ የምናደርገው የሚደረገው ክርክር ያለው የህግ ማቀፍ በቂና ማሻሻያ ፎረም አሚን ሞሽን ያስፈልገውም የሚሉ የመጀመሪያ ተከራካሪ ቡድንን ወደ መድረክ ጋብዛለሁ ፕሮግራሙን ለመጀመሪያ ክል ተከራካሪዎች ራሳቸውን እንዲያስተዋውቁ እድል ሰጣለሁ መጀመሪያ ስሜ ኒቃል ኪዳኔ ይባላል በወሎ ዩኒቨርሲቲ የህግ ትምህርት ቤት የ4ኛ አመት ተማሪ ነኝ ስሜ መሐመድ ባዩ ይባላል በወሎ ዩኒቨርሲቲ የህግ ትምህርት ቤት የ4ኛ አመት ተማሪ ነኝ ስሜ ራህመት አለማየሁ ይባላል በወሎ ዩኒቨርሲቲ ወደ 5ኛ አመት አልፌያለሁ ስሜ ደጀኔ ማነብ ባላለሁ በወሎ ዩኒቨርሲቲ የህግ ትምህርት ቤት የ4ኛ አመት ተማሪ ተከራካሪ ተማሪዎችን እናመሰግናለን አሁን በቀጥታ ወደ ክርክሩ እናልፋለን የመጀመሪያ ክርክር የሚያቀርቡልን ያለው የህግ ማቀፍ በተለያዩ ምክንያቶቹም የሚገልጹት ይሆናል በተለያዩ ምክንያቶች የማሻሻያ ሞሽን ያስፈልጋል ስለዚህ ህግ አውጪው ያለውን ህግ ማሻሻል አለበት ብለው የሚከራከሩ የመጀመሪያው ቡድን እድሉን ሰጣለው 5 ደቂቃ ይኖራቸዋል እድል ተሰጣቸው አመሰግናለሁ በፌዴራል ስርዓተ መንግስት የዳኝነት ነጻነት ለማስፈንና ለማረጋጋት ያለው የህግ ማቀፍ ደካማና መሻሻል የሚያስፈልገው ነው ብለን ነው የምንከራከረው ይሄን ያንበት ምክንያትም አንደኛ የህግ አስፈጻሚ በዳኞች ሹመት ላይ ከፍተኛ የሆነ ጣልቃ ገብነት ስላለው ሁለተኛ የዳኞች አስተዳደር ጉባኤው ገለልተኛ ያልሆነና ያለም አቀፉን የዳኝነት መመዘኛዎች በበቂ ሁኔታ የማያሟላ በመሆኑ ሶስተኛ የህግ ማቀፉ ስለበቂ ክፍያ ዝውውር የዳኞች እድገትና ህገ መንግስታዊ ዋስትና አለመስጠቱ አራተኛው ደግሞ የህግ ማቀፉ የስራ ዘመን ዋስትና እና የመልመላ መስፈርትን ለሁሉም የተሟላ ዓለም ሆኖ ሲሆን ወደ መጀመሪያ መከራከሪያ ሐሳብ ስናመራ የዳኞችን ነጻነት ያረጋግጣል ተብሎ ከተቀመጡ ህጎች መካከል የመጀመሪያው የፌደራሉ የተሻሻለው የዳኞች አስተዳደር ጉባኤ አዋጅ 684 2010 ነው። ይህ አዋጅ በመግቢያው ወይም ፕሪአምብሉ ላይ እንደሚያትተው የፍርድ ቤት ነጻነት የሚረጋገጠው ከተቋማዊና ዳኝነታዊ ነጻነት መሆኑን ያትታል። ነገር ግን የዳኞች አስተዳደር ጉባኤ ከዚህ በተቃራኒ ያለ ነገር ነው የሚያሳየን። ይህንን ያልንበት ምክንያት አንደኛ በጉባኤው ስብስብ ውስጥ የህግ አውጪ አካላት መኖራቸው የዳኝነት ነጻነት አነተን የሚጋፋና ከዚህም ባሻገር ደግሞ በህገ መንግስታችን አንቀጽ 50 ንዑስ ቁጥር 2 ላይ የተቀመጠው የስልጣን መለያየት ወይም ሰፓሬሽን ኦፍ ፓወር የምንለው መርህ የሚጋፋ በመሆኑ ሁለተኛ ሌላውን የህገ መንግስት አንቀጻችን 79 ንዑስ ቁጥር 4 ታመራ ላይ እንደተቀመጠው የዳኞች አስተዳደር ጉባኤ የሚሰጠው ውሳኔ በህግ አውጪዎች መጽደቅ አለበት ይላል። ስለዚህ እዚህ ጋር አንድ ዳኛ መባረክ አለበት የህዝብ ተወካዮች ምክር ቤት ወይም የክልል ምክር ቤት በእነሱ ከጸደቀ በኋላ ያ ውሳኔ ተግባራዊ ይሆናል ማለት ነው። ነገር ግን ይህን ጉዳይ በተመለከተ ውሳኔ ሊሰጡ የሚገባቸው ፍርድ ቤቶች መሆን ያለባቸው እንጂ የህግ አውጪ ጣልቃ ገብነት አያስፈልግም ባይ ነን። ሶስተኛ ስብስቡ በአጠቃላይ 5 ዳኞችና 7 ከዳኞች ውጪ ያሉ አካላት ይዛል ያ ደግሞ ነጻነቱን ይጋፋል። ይሄንን ለማስደገፍ ያህል ደግሞ ዳኞች በአንድ ጉዳይ ላይ ቢስማሙም እንኳን እነዛ 7ቱ በድምጽ ብልጫ ጫና በመፍጠር ሐሳባቸውን የዳኞች ሐሳብ ሊሻር ይችላል ማለት ነው። ከዚህም በተጨማሪ ይሄ ስብስብ አንድ የፍትህ ሚኒስቴር መኖሩ በራሱ ነጻነታቸውን ይገድባል። ይሄንን ግልጽ ለማድረግ ያክልም ይሄ ሚኒስቴር አንዱ የህግ አውጪ አካል በመሆኑ የህግ አስፈጻሚ አንድ አካል በመሆኑ ጣልቃ ገብነት ይኖራል ከሚል አንጻር ነው። አራተኛ አዋጁ ይግባኝ በተመለከተ ምንም ያስቀመጠው ነገር የለም። ይሄ ማለት ደግሞ ጉዳዩ
ወደ አንድ መስመር በሚይዝበት ጊዜ ፍርድ ቤቶችን ጉዳይ የማይት እድል ይላቸዋል። ስለዚህ የይግባኝ የማይት ስልጣናቸውን እየነጠቅናቸው ነው ማለት ነው። ስለዚህ ነጻነት አለና የዳኞች አስተዳደር ጉባኤ ተቋቋመ ማለት ብቻ ሳይሆን ያ ጉባኤ የህዝብ ተወካዮች አባላትን ይይዛል። ይህም በአንቀጽ 5 ንዑስ ቁጥር 1 ሐመርሃ ላይ የተሻሻለ የፌደራል ዳኞች ጉባኤ 684 2010 ላይ አስቀምጦታል። ስለዚህ የዳኞች አስተዳደር ጉባኤ ወይም ጃክ አላማው ተቋማዊና ዳኝነታዊ ነጻነት መኖር እንዳለበት ደንግጎ በመሃል ግን ያንን አሰራር ለመረዳት አስቸጋሪ ያደረገው ይገኛል። ስለዚህ ያለውን ግልጽነትና ተጠያቂነት እያጠራጠረ ነው ማለት ነው። በአጠቃላይ እንደ ዓለም አቀፍ የዳኝነት ነጻነት ዝቅተኛ መመዘኛ የዳኞች አስተዳደር ጉባኤ ከፍርድ ቤት የሚወከሉ ሰዎች አብላጫ ቁጥር ሊኖራቸው ይገባል ይላል። ወደኛ ሀገር ስንመጣ ግን የተሻሻለ የዳኞች አስተዳደር ጉባኤ ማቋቋሚያዎች ከፍርድ ቤት የሚመጡት 5 ሲሆኑ ከዛ ውጭ ያሉት ደግሞ 7 ናቸው። ስለዚህ ሚዛናዊነት የሌለው ጫናን ይፈጥራሉ ማለት ነው። በምን ካልን ደግሞ አብላጫ ድምጻቸው የዳኞችን ተሰሚነት ይቀንሰዋል ማለት ነው። ሁለተኛው የህገ መንግስቱን አንቀጽ 79 ንዑስ ቁጥር 1 የአማርኛውን ቅጂ በምናይበት ጊዜ የዳኝነት ስልጣን የዳኞች ብቻ ነው ይላል። ነገር ግን የተለያዩ ህጎች ይህንን ጉዳይ ተቃራኒ በሆነ መልኩ በተለያዩ የመንግስት አካላት እጅ ላይ ይገኛል ይሄ ዳኝነት ስልጣን። ይህንንም ለማስደገፍ በሀገራችን ያሉ የተለያዩ አዋጆችን እንደ ማስረጃነት መጥቀስ እንችላለን። ለምሳሌ አንደኛ የባንኮች አዋጅ 9997 በምናይበት ጊዜ ባንኮች የ30 ቀን ማስታወቂያ በመስጠት እዳቸውን ያልከፈሉትን ያለ ፍርድ ቤት ፍቃድ መሸጥ ይችላል ይላል። ሁለተኛው የገቢ ግብር አዋጅ 6282002 አንቀጽ 97 በምናይበት ጊዜ ግብር አስከፋዩ ግብር ያልከፈሉትን ሀብታቸውን ያለ ፍርድ ቤት ፍቃድ መያዝ ይችላል። ሶስተኛው የመንግስት ቤቶች ማቋቋሚያ አዋጅ ኤጀንሲ በምንመለከትበት ጊዜ ኪራቸውን ያልከፈሉ ተከራዮችን ያለ ፍርድ ቤት ፍቃድ ማስወጣት ይችላል ይላል። አራተኛው ደግሞ የምርጫ ህግ አዋጅ ቁጥር 532/2007 አንቀጽ 79 ንዑስ ቁጥር 2 በምናይበት ጊዜ የምርጫ ታዛቢ ፍቃድ ሰጪው ቦርዱ ነው። ቦርዱ የሚሰጠው ውሳኔ ደግሞ የመጨረሻና አስገዳጅ የሆነ ነው። እዚህ ጋር የይግባኝ እድል የለውም ማለት ነው። ስለዚህ ይሄ የፍርድ ቤቶችን የይግባኝ የማየት ስልጣን አይጋፋም ወይም ይህን የማየት እድላቸውን ይነጥቃል ማለት ነው። ከላይ የጠቀስናቸው አዋጆች የሀገራችንን ዋና ዋና የምንላቸው ሴክተሮች የያዙ ናቸው። ባንኮችን በተመለከተ ፋይናንስ ላይ ትልቅ አስተዋጽኦ ያላቸው ናቸው። በአጠቃላይ ዜጎች ይህንን መጠየቅ ወይም ክሌም ማድረግ አይችሉም ማለት ነው። ስለዚህ ጉዳዩ በሽምግልና ወይም በአርቢትራሪ እየታየ ነው። ስለዚህ እዚህ ጋር እያልን ያለ ነው የተቋሞቹን ወይም የሴክተሮቹን ኢንተረስት ከማስጠበቅ በተሻለ ለፐብሊክ ኢንተረስት ወይም ለህዝብ ጥቅም መቆም አለባቸው ነው የምንለው። አመሰግናለሁ። እናመሰግናለን። እንደሰማችኋቸው የማሻሻያ ሞሽን ያስፈልጋል ብለው የሚከራከሩ ቡድን አንደኛ በዳኞች አስተዳደር ጉባኤ ስብስብ ምክንያት የአብላጫ ድምፅ የሚወስደው ከዳኞች ውጭ ያለው ቁጥር ስለሆነ ማሻሻያ ያስፈልገዋል የሚሉ ናቸው። ሁለተኛ ደግሞ በህገ መንግስቱ አንቀጽ 79 መሰረት የተሰጠውን የዳኝነት ነጻነት በተግባር በተለያዩ አዋጆችና ደንቦች እየተሸረሸረ ስለሆነ የማሻሻያ ሞሽን ያስፈልጋል ብለው አቅርበዋል። አሁን እድሉን የምሰጠው ያለውን የህግ ማዕቀፍ በቂና ማሻሻያ አያስፈልገውም ብለው ለህግ አውጪው የሚያስረዱልን ተከራካሪ ይሆናሉ። 5 ደቂቃ ይኖራቸዋል። አመሰግናለሁ። በአሁኑ ሰዓት ባለው ማለትም በኢፌዴሪ የህግ ስርዓት የነጻ የዳኝነት አካል ስለተቋቋመ የህግ ማሻሻያ ሞሽን አያስፈልግም ብለን የምንከራከርባቸው መሰረታዊ የመከራከሪያ ነጥቦች አሉን። በመጀመሪያ የዳኝነት ነጻነት ማለት ዳኞች ከየትኛውም የመንግስት አካል ጣልቃ ገብነት ነጻ ሆነው ራሳቸውን በራሳቸው ማስተዳደርና ውሳኔ መስጠት አለባቸው ነው። ስለሆነም የዳኝነት ነጻነት 3 ገጽታዎች አሉት። የመጀመሪያው ተቋማዊ ነጻነት ነው። ተቋማዊ ነጻነትን በምናይበት ሰዓት ዳኞችና ድጋፍ ሰጪ ሰራተኞችን የማስተዳደር ኃላፊነት ነው። ይህ ተቋም በሁለተኛ ደረጃ የምናየው ደግሞ በጀት ወይም ደግሞ ፋይናንስን የማስተዳደር ኃላፊነት ነው። ዳኞችና ድጋፍ ሰጪ ሰራተኞችን ማስተዳደርን በተመለከተ በዓለም ላይ 4 የሚሆኑ ሞዴሎች አሉ። እነዚህም የመጀመሪያው ፍርድ ቤትን ራሱ ዳኞች ወይም ደግሞ ፍርድ ቤት በራሱ ብቻ የማስተዳደር ስልጣን መጠቀም ነው። በሁለተኛ ደረጃ ፍርድ ቤትን ህግ አስፈጻሚ አካሉ ወይም ደግሞ ሚኒስተሮች ፍርድ ቤቱን እና ድጋፍ ሰጪ ሰራተኞችን የማስተዳደር ኃላፊነት ነው። በሶስተኛ ደረጃ ሸርድ የምንለው ወይም ደግሞ በጋራ በጥምር ፍርድ ቤትን የማስተዳደር ሞዴል የምንለው ነው። ይህ ደግሞ ፍርድ ቤቶችና ህግ አስፈጻሚ አካሉ በጋራ የሚያስተዳድሩበት ሞዴል ነው። በአራተኛ ደረጃ የምናገኘው ደግሞ መልቲ ብራንች ሬስፖንሲቢሊቲ ወይም ደግሞ በብዙሃን ጥምርታነት ፍርድ ቤትን የማስተዳደር ኃላፊነት ነው። ሀገራችን ኢትዮጵያ እየተከተለች ያለችው ከህግ አስፈጻሚ ውጭ የሆኑ አካላትን ማለትም የህዝብ ተወካዮች ምክር ቤትና ከዳኞች በሚወከሉ አብላጫ ቁጥሩ በዳኞች ከሚወከሉ አካላት በተዋቀረ የዳኞች አስተዳደር ጉባኤ ፍርድ ቤቶችን ማስተዳደር ነው። ወደ በጀት ማስተዳደር የፋይናንስ ነጻነት በምንመጣበት ሰዓት በኢፌዴሪ የህግ ስርዓት በኢፌዴሪ ህገ መንግስት እንደተቀመጠው ዳኞች ወይም ደግሞ ፍርድ ቤቶች
በጀታቸውን በፌደራሉ የህዝብ ተወካዮች ምክር ቤት ካጸደቁ በኋላ ሙሉ በሙሉ በጀታቸውን የማስተዳደር የፋይናንስ አስተዳደራዊ ነጻነት እንዳላቸው ነው የተከበሩ የፓርላማ አባላት ለመግለጽ እንደሞከሩት የዳኞች አስተዳደር ጉባኤ ውስጥ የህዝብ ተወካዮች ምክር ቤት ስላሉ ነጻ የሆነ የዳኝነት አካል እንዳይኖር ሊያስችል ይችላል የሚል አቅርበዋል። ነገር ግን በዋናነት የህዝብ ተወካዮች ምክር ቤት የስልጣን ክፍፍል የሚባለውን ማለትም እንደተከሰሱት አንቀጽ 52 ንዑስ ቁጥር 2 ላይ እያንዳንዱ የመንግስት አካል የህዝብ ተወካዮች ምክር ቤት ህግ አስፈጻሚና ህግ ተርጓሚ ራሳቸው የሆነ ስራ አላቸው ቢልም በዚሁ የህዝብ ተወካዮች ምክር ቤትን በሚደነግገው በህገ መንግስቱ አንቀጽ 55 ንዑስ ቁጥር 13 ላይ የህዝብ ተወካዮች ምክር ቤት የፌደራሉ ዳኞችን ሹመት የማጽደቅ ኃላፊነት አለው። ስለሆነም ይህ የዳኞች አስተዳደር ጉባኤ ውስጥ የህዝብ ተወካዮች ምክር ቤት መኖራቸው ዓለም አቀፍ ስታንዳርዱን የተጠበቀ በመሆኑ ምንም አይነት የህግ ማሻሻያ ሞሽን የማያስፈልገው መሆኑ ነው። ከዛ በተጨማሪ ዓለም አቀፍ ህጎች ከዚህ ከዳኝነት ነጻነት ጋር ምን ይላሉ ስንል የመጀመሪያው የሚያስቀምጠው የምናገኘው ዩናይትድ ኔሽን ቤዚክ ፕሪንሲፕልስ ኦን ኢንዲፔንደንሲ ኦፍ ጁዲሻሪ የሚባለው ወይ ደግሞ የተባበሩ መንግስታት በነጻ የዳኝነት አካል ላይ ያለውን መርህ ነው። በዚህ መርህ ላይ መርህ 1 ላይ የአባል ሀገራቱ ማለትም የተባበሩ መንግስታት ድርጅት አባል ሀገራት በህገ መንግስታቸውና በሌሎች ህጎቻቸው ነጻ የሆነ የዳኝነት አካል ማቋቋም መቻል አለባቸው ይላል። የኢትዮጵያ ሀገራችንም የዚህ የተባበሩ መንግስታት ድርጅት ዋና አባል ሀገር በመሆኗ በህገ መንግስቱ አንቀጽ 78 ላይ ነጻ የሆነ የዳኝነት አካል አቋቁማለች። በዚሁ የፌደራል ህገ መንግስት አንቀጽ 79 ላይ የፌደራል ጉዳዮች የፌደራል ዳኞች አስተዳደር ጉባኤና የክልል ዳኞች አስተዳደር ጉባኤ የዳኝነት አካሉን መምራት እንደሚችሉ ያስቀመጠበት ሁኔታ አለ። ስለሆነም ከዚህ በተጨማሪ ከተባበሩ መንግስታት ድርጅት የነጻ የዳኝነት አካል መርህ በተጨማሪ የአፍሪካ ቻርተር ወይም ደግሞ ባንጁል ቻርተር እያልን የምንጠራው ኢትዮጵያ ሀገራችን አባል የሆነችበትም እንዲሁ በህገ መንግስቶቻቸው ላይ አባል ሀገራት ነጻ የሆነ የዳኝነት አካል ማቋቋም እንዳለባቸው ሲያስቀምጡ በአብዛኛው እነዚህ ዓለም አቀፍ ህግጋት ያስቀመጡት ምንድን ነው? አንድ ዳኛ ነጻ ሆኖ ለመመረጡ በማን እንደሚመረጥ ሳይሆን የመመዘኛ መስፈርቶች ወይም ደግሞ ዝቅተኛ መስፈርቶች ተሟልተው በሚገኙበት ሰዓት ነው። ይሄም ስብዕና፣ የህግ ዕውቀትና ችሎታ እንዲሁም ደግሞ ልምድ የሚሆኑትን አሟልቶ እስከተመረጠ ድረስ በዳኞች አስተዳደር ጉባኤ የህግ አስፈጻሚው አካል ጣልቃ ገብነት እስከሌለ ድረስ ምንም አይነት ነጻነታቸው ሊጋፋ አይችልም የሚል ነው። በመሰረቱ ከነዚህ ከነጻ የዳኝነት አካል ከማቋቋም ጋር በጣም በልምዱና ዘመናዊ የሆነ ዲሞክራሲያዊና ነጻ የዳኝነት ስርዓት በተግባር እየታየባቸው ካሉ ሀገራት በምንመለከትበት ሰዓት ዩናይትድ ስቴትስ ኦፍ አሜሪካም ደግሞ አሜሪካ በህገ መንግስቷ ሴክሽን 2 አንቀጽ 2 ላይ የፌደራሉ ፕሬዚዳንቱ የፌደራል ጠቅላይ ፍርድ ቤት ዳኞችን መሾም እንደሚችል በሴኔቱ ምክር ማሾም እንደሚችል ያስቀምጣል። እነዚህ ብቻ አይደሉም። እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን አብዛኞቹ የጠቅላይ ፍርድ ቤት ዳኞች የሚሾሙት በፕሬዚዳንቶቻቸውና በጠቅላይ ሚኒስትሮቻቸው መሆኑ በግልጽ ተቀምጧል። ስለሆነም በኢትዮጵያ በአሁኑ ሰዓት ያለው ነጻ የዳኝነት አካል ምንም አይነት የማሻሻያ የማያስፈልገውና ህገ መንግስቱና ሌሎች ህጎችም ዋስትና ሊሰጡ የሚችሉ ናቸው። ከዚህ በተጨማሪ የተከበሩ የፓርላማ አባል ለማንሳት እንደሞከሩት ሌሎች ህጎች ፋይናል ወይም ደግሞ የይግባኝ ስርዓትን ያግዳሉ ብለው የገቢ ግብር አዋጁና ሌሎች የምርጫ ህጉን አስቀምጠዋል። ነገር ግን በፌደራል ህገ መንግስት አንቀጽ 80 የመጨረሻ ውሳኔ የመስጠት ወይም ደግሞ በየትኛው ማስተዳደራዊ አካል የሚሰጡ ውሳኔዎች የመጨረሻ ውሳኔ የመስጠት የፍርድ ቤቶችና የፍርድ ቤቶች ብቻ ነው። ስለሆነም በኢትዮጵያ እንዲያውም ጠቅላይ ፍርድ ቤቶች ወይም በማለትም የሰበር ሰሚ ችሎት ህግ መተርጎም ብቻ ሳይሆን ህግ መስራትም እንደሚችል ስላስቀመጠ በቂ ነው እላለሁ። እናመሰግናለን። በመቀጠል የምንሄደው የህግ ማሻሻያ ሞሽኑ ያስፈልጋል ወደሚሉ ሁለተኛ የክርክር አቋማቸው እንዲገልጹ እድል ሰጣለሁ። አመሰግናለሁ። እርግጥ ነው በህገ መንግስቱ አንቀጽ 78 ንዑስ አንቀጽ 1 የዳኝነት አካል እንደተቋቋመ የህገ መንግስታችን ይደነግጋል። ነገር ግን በህገ መንግስቱም ይሁን በተለያዩ አዋጆችና ደንቦች የዳኝነት ነጻነት መደንገጉ የዳኝነት ነጻነት ተረጋግጧል ማለት አይደለም። ምክንያቱም የዳኝነት ነጻነት ሊረጋገጥ የሚችለው ቅድም ሲል እንደተገለጸው ሶስቱም የዳኝነት ነጻነት መገለጫዎች ተሟልተው ሲገኙ ነው። በተለይም የዳኝነት ነጻነት የዳኞችን የግል ነጻነት በምናይበት ሰዓት የዳኞች ምልመላና ሽሞት ቀዳሚ ቦታ ይይዛል። የዳኞች ሽሞትና ምልመላ ለአንድ ሀገር የፍትህ ስርዓት እጅግ በጣም ወሳኝነት ያለው ነገር ነው። ምክንያቱም በትክክለኛ መንገድ በትክክለኛ የሹመት ስርዓት አንድ ዳኛ ወደ ፍርድ ቤት ከመጣ የዳኝነት ነጻነቱን ያከብራል፣ ያስከብራል፣ እንዲሁም ደግሞ አሳልፎ አይሰጥም። ህዝብና መንግስትም ደግሞ በፍርድ ቤቶች ላይ ትልቅ አመኔታ እንዲያሳድር ያደርጋል ማለት ነው። እንደ ዓለም አቀፍ የዳኝነት ነጻነት ዝቅተኛ መመዘኛ በምናይበት ሰዓት ዳኞች ሊሾሙትና ሊመለመሉ የሚገባቸው
ገለልተኛና ፍትሃዊ በሆነ መንገድ እንደሆነ ይደነግጋል። በተለይም ዳኞች ሊሾሙ የሚገባቸው ባላቸው የፖለቲካ አመለካከትና ለገዢው ፓርቲ ባላቸው ታማኝነት ግምት ውስጥ ማስገባት እንደሌለበት ይደነግጋል። ይህ እንዲህ ያለ ወደ አገራችን ተጨባጭ ሁኔታ በመንመጣበት ሰዓት ደግሞ በሕገ መንግስቱ አንቀጽ 81 ንዑስ አንቀጽ 1 የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚሾሙት በፓርላማው ሆኖ በአቅራቢነት የተቀመጠው ደግሞ ጠቅላይ ሚኒስተር ነው። ይህ ማለት ፍርድ ቤቶቻችን ፕሬዝዳንቶቻቸውና ምክትል ፕሬዝዳንቶቻቸው የመምረጥ መብት የላቸው ማለት ነው። ይባስ ብሎ የዳኝነት ነጻነት በአገራችን ለማረጋጋት ይወጣው የፌደራል ዳኞች አስተዳደር ጉባኤ ይህንን መብት ኤክሰርሳይዝ የማድረግ መብት አልተሰጠውም ማለት ነው። ስለዚህ የአንድ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ሆኖ ለመሾም የግድ የህግ አስፈጻሚውና የህግ አውጪው አካል ድጋፍ ማግኘት አለበት ማለት ነው። ይህ ምን ማለት ነው? የዓለም አቀፍ የዳኝነት ነጻነት ዝቅተኛ መመዘኛዎች ዳኞች ሊሾሙና ሊመረጡ የሚገባቸው ገለልተኛ በሆነ መንገድ፣ ፍትሃዊ በሆነ መንገድ፣ የህግ አውጪውና የህግ አስፈጻሚው ጣልቃ ሳይገባ በሚለው መርህ ይጋጫል ማለት ነው። ስለዚህ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በጠቅላይ ሚኒስተሩ አቅራቢነት መሾማቸው እርግጥም የህግ አስፈጻሚው አካል በህግ ተርጓሚው አካል ጣልቃ ገብነቱን ያሳያል ማለት ነው። በጠቅላላ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚሾሙት በጠቅላይ ሚኒስተሩ ነው። እንደምናውቀው ደግሞ ጠቅላይ ሚኒስተሩ የሀገሪቱ የህግ አስፈጻሚው አካል ዋና መሪ ነው ማለት ነው። ሌሎች የጠቅላይ ፍርድ ቤት ዳኞች የሚሾሙበት መንገድ በመናይበት ሰዓትም እንዲሁ የህግ አስፈጻሚው አካል ጣልቃ ገብነት ጎልቶ እናየዋለን። ምክንያቱም የዳኞች አስተዳደር ጉባኤ እነዚህ ዳኞች ቢመለምላቸውም ወደ ፓርላማ ወስዶ የሚያቀርበው ጠቅላይ ሚኒስተር ነው። ይህ ማለት ጠቅላይ ሚኒስተሩ ከዳኞች አስተዳደር ጉባኤ የቀረቡለትን እጩዎች ላለመቀነሱ ምንም አይነት ዋስትና የለም ማለት ነው። ስለዚህ የዳኝነት ነጻነት ተረጋገጠ ማለት አንችልም። ለዚህ መፍትሄ ሊሆን የሚችለው የዳኝነት ነጻነት በአገራችን በእርግጥም በአገራችን ሊረጋገጥና ሊሰፍን ከተፈለገ ዳኞች በተለይም ደግሞ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት መሾም ያለባቸው በፓርላማ ቢሆንም የዳኞች አስተዳደር ጉባኤ ሊመለምላቸውና በራሱ አቅራቢነት ለፓርላማ ሊያቀርብ ይገባል እንላለን። የክልል የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በምናይበት ሰዓትም እንዲሁ የክልል አስፈጻሚው አካል ጣልቃ ገብነት እጅግ በጣም ጎልቶ እናየዋለን። ምክንያቱም የነዚህ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚያቀርበው አሁንም የክልሉ ርዕሰ መስተዳድር ነው። ይህ ማለት ደግሞ አንድን ዳኛ ወይም ደግሞ አንድን የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ለመሆን የግድ የጠቅላይ ሚኒስትሩ ወይም ደግሞ የክልሉ ርዕሰ መስተዳድር ምርጫ ሆኖ መገኘት አለበት ማለት ነው። ከዚህ ውጭ ፓርላማ ወይም ደግሞ ክልል ምክር ቤት ገብቶ ሊመረጥበት የሚችል አጋጣሚ አይኖርም ማለት ነው። ሌላው በፌደራል ህገ መንግስት አንቀጽ 79 ንዑስ አንቀጽ 4 እንደሚደነግገው ከሆነ ዳኞች በስራ ዘመናቸው ላይ እያሉ ሊሰናበቱበት የሚችልበት ሁኔታን ይደነግጋል። ነገር ግን ህገ መንግስታችን የዳኞች ዝውውር፣ የዳኞች ምልመላ እንዲሁም ደግሞ የዳኞች በቂ ክፍያን ህገ መንግስታዊ ዋስትና አልሰጠም። ይህ ህገ መንግስታዊ ዋስትና አለመስጠቱ በራሱ ባላደጉ ሀገሮች እየተስፋፋ ያለውን የዳኝነት ሙስና በር ይከፍታል ብለን እናስባለን። ስለዚህ የፌደራል ህገ መንግስቱም ለሌሎች የህግ ማዕቀፋት ሊሻሻሉና የዳኝነት ነጻነቱ ለማረጋገጥ ከተፈለገ በእነዚህ መንገድ ዳኞች መሾም ያለባቸው በፓርላማው በህዝብ ተወካዮች ምክር ቤት ሆኖ በአቅራቢነት መቀመጥ ያለበት ዳኞች አስተዳደር ጉባኤ በሁለቱም የሚገኙ ነው እንላለን። አመሰግናለሁ። እናመሰግናለን። አሁን ደግሞ እድሉ የምሰጠው የህግ ማዕቀፉ ማሻሻያ አያስፈልገውም ባለበት መቀጠል አለበት ለሚሉ እድሉ እንሰጣለሁ። 5 ደቂቃ አላችሁ። አመሰግናለሁ። የተከበሩት የፓርላማ አባላት ባነሱት ነጥቦች ላይ የራሳችንን የሆነ አቋም እናሳውቃለን። የመጀመሪያው የዳኞች ሹመትና ምልመላን በተመለከተ የጠቅላይ ሚኒስትሩ መቅረባቸው ጣልቃ ገብነት አለ ብለው ለማሳየት የሞከሩትን ነገር ከአራት መሰረታዊ ነገሮች እናያለን። ሲጀመር የተባበሩት መንግስታት የዳኝነት ነጻነት መርህ 10ን በምንመለከትበት ሰዓት ዳኛ እንዴት መመረጥ እንዳለበት ክራይቴሪያውን እንጂ በማን መመረጥ እንዳለበት አላስቀመጠም። ይህ የሆነበት ዋና ምክንያት ዳኛ በማንም በምንም ተመረጠ ክራይቴሪያዎቹን እስካሟላ ድረስ ፍትሐዊና ብቁ የሆነ ውሳኔ መወሰን ይችላል ተብሎ ስለሚገመት ነው። ከዚህ በተጨማሪ ስለ ሴፓሬሽን ኦፍ ፓወር ወይም ደግሞ የስልጣን ክፍፍል ብለን የምናወራው ነገር መተርጎም ያለበት ስትሪክትሊ በጠባብ ሁኔታና እንደወረደ አይደለም። ማንኛውም የመንግስት አካላት ስራ ከተከፋፈሉ በኋላ በመካከላቸው የመተጋገዝ የመተባበርና አንዳንዱን የመደገፍ ነገር መሆን አለበት። አለበለዚያማ ሁሉም እንደ አንድ መንግስት ሳይሆን እንደ ራሳቸው የግል መንግስት ይቋቋሙና ከዛ በኋላ መግባባት ላይ አይደረስም ማለት ነው። ከዛ በተጨማሪ ለማየት የምንፈልገው ነገር ምንድን ነው?
ዳኞች እንዴት መመረጥና መቅረብ እንዳለባቸው ዝርዝር መስፈርቶች ተቀምጧል። ይሄም ደግሞ በዳኞች አስተዳደር ጉባኤና በተለያዩ ዓለም አቀፍ ህጎች ተቀምጧል። ያንን ያሟላ አንድ ዳኛ ሲጀመር የዳኝነት ነጻነት ምንድነው? ለምን አስፈለገ? እንደውም ደግሞ የጠቅላይ ሚኒስትሩ ሚና ምንድነው የሚለውን ነገር ስናይ የዳኝነት ነጻነት ያስፈልገው ለህዝቡ ፍትሃዊ ካርሎ የጸዳ የሆነ ውሳኔ ለመስጠት ነው። ስለዚህ አንድ ዳኛ ክራይቴሪያውን አሟልቶ እስከተመረጠ ድረስ ነጻና ፍትሃዊ ዳኝነት ይሰጣል ተብሎ ይገመታል። ከዛ በተጨማሪ ጠቅላይ ሚኒስትሩ ያቀረባቸውን ማንኛውም ዳኞች የተወካዮች ምክር ቤት ያለማጸደቅ ያለማሾም መብት አለው። ስለዚህ አንበሻውን ድርሻ እየወሰደ ያለው ማን ነው? የተወካዮች ምክር ቤት እንጂ ጠቅላይ ሚኒስትሩ አይደለም ማለት ነው። ስለዚህ ጠቅላይ ሚኒስትሩ ጣልቃ እየገባ አይደለም ማለት ነው። ከዛ በተጨማሪ ሶስተኛው ፖይንት ሊሆን የሚችለው ምንድነው? ቼክ ኤንድ ባላንስ የሚባል ነገር አለ። የስልጣን ክፍፍል ይዞት የሚመጣው ነገር አለ። አንዱ ለአንዱ ተጠያቂ ነው። አንዱ ለአንዱ እንዲሁም ደግሞ ቼክ ኤንድ ባላንስ የሚባል ሲስተም መፈጠር አለበት። ስለዚህ ጠቅላይ ሚኒስትሩ አቅርቦ ማስጸደቁ እንደ ቼክ ኤንድ ባላንስ የሚቆጠር ነው የሚሆነው። ከዛ በተጨማሪ በተለያዩ ተቋማት ውሳኔ ይታያል። ይሄ ደግሞ የዳኞችን ስልጣን እየወሰደ ነው የተባለው ነገር በኢትዮጵያ በዴሊጌሽን የኤክስኪዩቲቭ ብራንቹ ህግ ያወጣል። ለምንድን ነው ያን የሚያወጣው? በስፔሻላይዝድ የሆነ እንዲሁም ደግሞ ብቁ የሆነ የማስፈጸሚያ ደንቦች እንዲወጡ ነው አይደለ? ስለዚህ እነዚህም ደግሞ አዋጆቹም የሚቋቋሙት ለምንድን ነው? የተለያዩ ጉዳዮች ራሳቸው ባለቤትነት ተሰምቷቸው ብቁ እውቀት ያላቸው ዳኞች እንዲያዩት በመደረግ ነው። ከዛ በተጨማሪ ግን ሪቪው ሲስተሙ አልተቋረጠም። ምክንያቱም የሰበር ሰሚ ችሎቱ በማንኛውም የህግ ውሳኔዎች ላይ የመጨረሻ የዳኝነት ስልጣን አለው። ስለዚህ ማንኛውም አካል የህግ ስህተት አለ ብሎ በሚያስብ ሰዓት ለሰበር ሰሚ ችሎት ይዞ መሄድ ይችላል። ከዛ በተጨማሪ ህገ መንግስቱ ዝውውርን አልደነገገም ደግሞ ወይም ለዝውውር ሴኩሪቲ አልተሰጠም ብሎ የተነሳው 81 ንዑስ አንቀጽ 6ን በምንመለከትበት ሰዓት ዝውውርን በተመለከተ የዳኞች አስተዳደር ጉባኤ የራሱን ህግ የማውጣት ስልጣን ተሰጥቶታል። ከዛ በተጨማሪ 684 2010ን በምንመለከትበት ሰዓት የዳኞች አስተዳደር ጉባኤ ስለ ዝውውር፣ ስለ ፕሮሞሽን እንዲሁም ደግሞ ስለ ዳኞች ደሞዝ የራሱን የሆነ ህግ ደንግጓል። ስለዚህ በኢትዮጵያ የህገ መንግስት ድጋፍ አልተሰጠውም ብሎ ማለት አይቻልም። ከዛ በተጨማሪ ልናየው የሚገባው ነገር ከሙስና ጋር ተያይዞ የተነሳው ነገር አለ። በቂ ክፍያ ስለማይከፈላቸው ወደ ሙስና እየገቡ ነው የተባለ ነገር አለ። ሲጀመር ሙስና የሚከሰተው እንዴት ነው? ሙስና እኮ የሚመጣው የሰው ልጅ በዘቀጠ አስተሳሰቡ በብልሹ አሰራሩ የሚያመጣው ነገር እንጂ በህግ ማዕቀፍ ስለተደነገገ የምንከላከለው ነገር አይደለም። ከዛ በተጨማሪ በህግም ከሆነ ኢትዮጵያ ከበቂ በላይ ህጎች አላት ሙስና ሊከላከል የሚችል። ስለዚህ አንድ ዳኛ በቂ ክፍያ አልተከፈለውምና ወደ ሙስና ይገባል ቢል ፌዝ ነው የሚሆነው። ከዛ በተጨማሪ አንድ ዳኛ በዚህ ሰዓት ኢትዮጵያ ካላት የኢኮኖሚ እድገት አንጻር በቂ ክፍያ የተከፈለው ነው። ስለዚህ ይሄ ወደ ሙስና የሚያስገድም የሚያስወጣም ነገር አይደለም። ከዛ በተጨማሪ የመጨረሻና አስገዳጅ ውሳኔዎችን ይወስናል። ለምሳሌ የባንኮችን አዋጅ የጠቀሱት ነገር አለ። የመጨረሻ የሚባለው ነገር መተርጎም ያለበት እንዴት ነው? ያንን አካል በሚመለከት የመጨረሻ ውሳኔ ይወስናሉ እርግጥ ነው። ነገር ግን በኢትዮጵያ ሙሉ የጁዲሻል ሲስተሙ ወይም ደግሞ የህግ ማዕቀፉን በሚመለከት ነው ወይ የመጨረሻ ውሳኔ የሚወስን ብለን ስንመለከት አይደለም። ምክንያቱም በሰበር ሰሚ ችሎት የመታየት መብት አለው። ከዛ በተጨማሪ እንዲሁም ደግሞ በሲቪል ሰርቪስ ኮሚቴ የታዩትን የፌዴራል ጠቅላይ ፍርድ ቤት የማየት ስልጣን አለው። ስለዚህ ይሄን ነገር እናያለን። ከዛ ውጭ የተነሱት ነገሮችን ለመደገፍ ያህል የአስተዳደራዊ ነጻነት፣ የበጀት ነጻነት እንዲሁም ደግሞ ከስራ ያለ በቂ ምክንያት ያለ መባረር ጉዳዮችን በምንመለከትበት ሰዓት በኢትዮጵያ የዳኞች አስተዳደር ጉባኤ እንዲሁም ደግሞ የፌዴራል እንዲሁም ደግሞ የክልል ጠቅላይ ፍርድ ቤት ዳኞችን ያስተዳድራል። ያ ማለት ምን ማለት ነው? ኢንስቲቱሽናል ኢንዲፔንደንሲ አለ ማለት ነው። ከዛ በተጨማሪ በጀትን በምንመለከትበት ሰዓት በጉባኤውና በጠቅላይ ፍርድ ቤት የቀረበውን በጀት የሀውስ ኦፍ ፒፕል ሪፕሬዘንታቲቭ ካጸደቀው በኋላ የማስተዳደር ሙሉ ስልጣኑ የሚሰጠው ለማን ነው? ለጉባኤውና ለፍርድ ቤቶች ነው። ነገር ግን ለምሳሌ አሁን የአሜሪካን ሲስተም በምንመለከትበት ሰዓት ይህን ስራ የሚሰራው ማን ነው? የህግ አስፈጻሚው አካል ነው። ስለዚህ እንዲሁም ኢትዮጵያ ከህግ አስፈጻሚው የተላቀቀ ነጻና ገለልተኛ አካል አቋቁማለች ማለት ነው። ከዚህ በተጨማሪ የዳኞች አስተዳደር ጉባኤ እኮ አብዛኛው የህግ ባለሙያ አይደለም የያዘው፣ እንዲሁም የተወካዮች ምክር ቤትን አካቷል የተባለው ነገር በነገራችን ላይ የዳኞች አስተዳደር ጉባኤ ከክልል ክልል የሚለያይ ነው። ለምሳሌ አሁን በፌዴራል 9፣ በትግራይ 17፣ በኦሮሚያ 9፣ በደቡብ ብሔር ብሔረሰቦች 11 እና የተለያዩ አባሎችን ይይዛል። ከነዛ ውስጥ አብዛኛውን ቁጥር የሚይዘው የህግ ባለሙያ ነው። ያ ማለት ነው የተወካዮች ምክር ቤት ለምን ገባ ብለን በምንጠይቅበት ሰዓት የተወካዮች ምክር ቤት እኮ የኢትዮጵያን ብሔር ብሔረሰቦችና ህዝቦች እንዲሁም ደግሞ የተለያዩ ተቋማትን የፖለቲካ የሚያንጸባርቁ አካቶ ይዟል ተብሎ ነው የሚገመተው። ስለዚህ ለህዝብ ከማንም በላይ የሚሰራው ለህዝብ ከማንም በላይ ስልጣን የያዘው ማን ነው? የተወካዮች ምክር ቤት ነው። ስለዚህ የተወካዮች ምክር ቤት እዚህ ጋር መካተቱ እንደ ጣልቃ ገብነት ሊቆጠር አይገባም። ከዛ በዘላል ሊቆጠር የሚገባው እንዴት ነው? ለህዝብ ንጹህ የሆነ የሚያረካ ፍትህን ከመስጠት አንጻር ነው። ስለዚህ በኢትዮጵያ ንጹህ የሆነ ዳኝነት ስልጣን አለላለሁ። አመሰግናለሁ። ስለዚህ የመጀመሪያው ጥያቄ የሚሆነው የዳኞች አሻሻም፣ እድገት፣ ዝውውርና ደሞዝን በተመለከተ በፌዴራልም ይሁን በክልል መስተዳድሮች ግልጽ የሆነ መመሪያ እና ደንብ
አለመኖሩ በዳኝነት ነጻነት ላይ የራሱ የሆነ ትልቅ ተጽዕኖ አይፈጥርም ብላችሁ ታምናላችሁ ወይ? በቅርብ በፌደራል መንግስት ከፌደራሉ መንግስት ውጭ በአማራ ክልል ለምሳሌ ከወሰድን ግልጽ የሆነ ሙከራ ያለ ቢሆንም በፌደራልና ባንዳንድ ክልሎች ግን ስለ ዳኞች አሻሻም ስለ ዳኞች ዝውውር ስለ ዳኞች እድገት የተመለከተ ምንም አይነት ግልጽ የሆነ መመሪያ ባለመኖሩ የዳኝነት ነጻነት አይነካም ወይ? ከዚህ በተያያዘ አስተዳደራዊ ነጻነትን በተመለከተ አንደኛ ዳኞችን የሚያስተዳድሩት የዳኞች አስተዳደር ጉባኤ ነው። ይሄ ጉባኤ ስብጥሩ ከህጋውጪውና ከዳኞች ራሳቸው መሆኑ በራሱ ዋስትና ይሰጣል ወይ? ይሄ በፌደራል ደረጃ ነው። በአንዳንድ ክልሎች ደግሞ ካየ ነው ቀደም ለመግለጽ እንደሞከራችሁት ከተለያዩ ያስፈጻሚው አካል ሳይቀር ስብጥሩ ውስጥ የገቡበት ለምሳሌ የትግራይ ተመክሮ ከወሰድን ከሴቶች ማህበር ከጠበቆች ማህበር ከፍትህ ቢሮ እና ከተለያዩ አካላት ስብጥር ያለበት በመሆኑ ይሄ የዳኝነት ነጻነትን አይነካም ብላችሁ ታምናላችሁ ወይ የሚል ነው። ፋይናንስ በተመለከተ ፍርድ ቤቶች በህገ መንግስቱ መሰረት የሰው ኃይልና በጀታቸው ራሳቸውን የማስተዳደር ስልጣን ተሰጥቷቸዋል። ነገር ግን በተግባርና በአንዳንድ ክልሎች ደግሞ በግልጽ ለምሳሌ በአማራ ክልል ከወሰድን የክልሉ የፋይናንስ ቢሮ ሙሉ የሆነ ፋይናንስ ነክ በሆነ ጉዳይ ሙሉ የሆነ ስልጣን ተሰጥቷል ፍርድ ቤትም ጭምር ማለት ነው። ይሄንን ከዳኝነት ነጻነት እንዴት ነው የምታዩት? ከዚህ በተያያዘ ህንጻ ወይም ደግሞ ቢሮአቸው በተመለከተ ፍርድ ቤቶች ከአስፈጻሚውና ከህግ አውጪው በንጽጽር የደከመና እዚህ ግባ የማይባል አይነት የህንጻ ወይም የቢሮ አቀማመጥ ያለበት ሁኔታ አለና ይሄንንስ በዳኝነት ነጻነት የራሱ የሆነ አስተዋጽኦ አያደርግም ብላችሁ ታምናላችሁ ወይ ነው? 3 ደቂቃ ይኖራችኋል። እናመሰግናለን። ከመጨረሻዎቹ ጥያቄዎች ልነሳ። ቢሮንና የፋይናንስ አስተዳደርን በተመለከተ አብዛኛው በኢትዮጵያ የሚገኙ ፍርድ ቤቶችና የፍትህ ተቋማት በተለይም ደግሞ ፍርድ ቤቶች ህንጻዎቻቸው እጅግ በጣም የደከሙ ናቸው፣ ራሳቸውን አፕግሬድ ያደረጉ አይደለም ለሚለው ጥያቄ ቢሮን በተመለከተ በዋናነት ከፋይናንስ አስተዳደር ጋር የኢፌዴሪ ህገ መንግስት በግልጽ ያስቀመጠበት ሁኔታ ነው ያለው። የፌደራል ፍርድ ቤቶችን በጀት በተመለከተ የጠቅላይ ፍርድ ቤቱ ለህዝብ ተወካዮች ምክር ቤት በጀት አቅርቦ ያጸድቃል፣ የጸደቀለትን በጀት ያስተዳድራል ነው። ስለዚህ ከመጀመሪያው ጠቅላይ ፍርድ ቤቱ የፌደራል ፍርድ ቤቶችን እንዲሁም ደግሞ የክልል ጠቅላይ ፍርድ ቤቶች የክልል ፍርድ ቤቶችን በጀት በሚያስይዙበት ሰዓት የህንጻ ግንባታን ሌሎች አጠቃላይ በአንድ የበጀት አመት ውስጥ ሊያከናውኗቸው የሚችሉ ስራዎችን ድሮውን አፕ አድርጎ ወይም ደግሞ ቀምሮ የማቅረብ ግዴታ አለባቸው። ስለሆነም እዚህ ጋር የሚያያዘው ምንድነው? ፍርድ ቤቶች በራሳቸው ነጻ የሆነ የዳኝነት አካልን የማስጠበቅ ግዴታ አለባቸው ነው። ፍርድ ቤቶች የራሳቸው ነጻ የሆነ የመዳኘት ስልጣን ወይም ደግሞ የዳኝነት ስልጣናቸውን አሳልፈው ለስራ አስፈጻሚ የሚሰጡ ከሆነ ይሄ የህግ ክፍተት ሳይሆን የተግባር ክፍተት ነው ያለው ማለት ነው። ስለሆነም ነጻ የሆነ የዳኝነት አካልን የማስጠበቅ ግዴታ ያለበት ስራ አስፈጻሚ ወይም ተወካዮች ምክር ቤት ብቻ ሳይሆን ያ የዳኝነት አካሉም ስለሆነ ይህንን ማድረግ መቻል አለባቸው። የህግ ማቀፉ ስህተት የለውም ነው። ሌላው የዳኞች አስተዳደር ጉባኤ በተለይ ከክልል ክልልና ከፌደራል የዳኞች አስተዳደር ጉባኤ ይለያል የሚል ጥያቄ አለ። አዎ ይለያል። ስለሆነም አሁን እዚህ ጋር ማየት ያለብን የዳኞች አስተዳደር ጉባኤ ስራ ምንድን ነው? የዳኞች አስተዳደር ጉባኤ የሚሰራው አድሚኒስትሬቲቭ ወይም ደግሞ አስተዳደራዊ ስራ ነው እንጂ ዳኝነት ወይም ደግሞ በችሎት ተሰይሞ ዳኝነት የማይሰጥ መሆኑን ነው። ይህ ደግሞ በተለይ የዳኝነት አካሉን ከማስተዳደር አኳያ በዓለም ላይ እጅግ ፍርድ ቤቶች ራሳቸውን በራሳቸው የሚያስተዳድሩ ሀገራት በቁጥር ከሁለት የማይበልጡ ሀገራት መሆናቸው ነው። አብዛኛዎቹ የሚጠቀሙት ምንድን ነው? ከህዝብ ተወካዮች ምክር ቤት እንዲሁም አብዛኛው የምዕራብ አውሮፓና የምስራቅ አውሮፓ ሀገሮች ሌሎች የዓለም ሀገራትን ጨምሮ የሚያስተዳድሩት ከህዝብ ተወካዮች ምክር ቤትና እንዲሁም ሌሎች ከፍትህ አካላት፣ ከሴቶች ማህበራት፣ ከወጣቶች በተጠራቀመ ስብስብ ነው ያ የዳኝነት አካሉ የሚመራበት። ስለሆነም ይህ በኢትዮጵያ ያለው የዓለም አቀፍ ስታንዳርድን የጠበቀ እንጂ ከሌሎች ዓለም አቀፍ አፈንግጦ የወጣ አለመሆኑ ነው። ከዛ ውጭ የምልመላና ዝውውር ወይም ደግሞ ሹመትን በተመለከተ የዳኞች አስተዳደር ጉባኤም ይሁን የፌዴራሉ መንግስት ምንም አይነት ያስቀመጡት ነገር የለም ነው ያለው። ይሄ በተለይ የዳኞች አስተዳደር ጉባኤ ሁለት አይነት አሰራርን ይሰራል። የመጀመሪያው ግልጽ በሆነ ህግና በሁለተኛው ደግሞ በራሱ የሆነ ውስጣዊ አሰራርን ተጠቅሞ የዳኞችን በተለይ ደግሞ ዝውውርና ደሞዝን የማስተዳደር ኃላፊነት ስላለው በግልጽም ደግሞ ያስቀመጡ ልክ እንደ አማራ ክልል
ያስቀመጡና የፌደራል ዳኞች አስተዳደር ጉባኤ ያስቀመጠበት ሁኔታ ስላለ ይሄ ነፃ የሆነ የዳኝነት አካል ለማስተበቅ የሚያገለግል ሆኖ አገኝተነዋል። ደቃን አመሰግናለሁ። ከዚህ በተጨማሪ ለመጨመር የዳኞች አስተዳደር ጉባኤ ከተለያዩ አካላት መዋቀራቸው ከተቋም ነጻነት ጋር ምንድነው ኢፌክቱ ብሎ ተብሎ ለጠየቀው የዳኝነት ነጻነት በተደጋጋሚ ለመጥቀስ እንደሞከረው የሚመጣው ከሰው ልጅ ስብዕና ጋር ነው፣ ከሰው ልጅ አስተሳሰብ ጋር ነው። ነጻ ነኝ ብሎ በሕገ መንግስቱ እኮ ዳኛ መወሰን ያለበት ከራሱ አይምሮና ከሕግ ጋር እንደሆነ በትክክል ደንግጓል። ያንን ተቃርኖ የሚወስን ዳኛ ካለ የሕግ ክፍተት አይደለም፣ የራሱ የአይምሮ ችግር ነው። ያንን መስተካከል ካለበት ደግሞ የሚስተካከለው ትምህርት በመስጠትና በአዌርነስ ስክሪፕሽን ነው። ከዛ በተጨማሪ የሴቶች እና የፍትህ አካላት መሰባሰባቸው ምን ጥቅም ይሰጣል? ከተለያዩ አጋራት አካላት የራሱን ኢንተረስት ሪፕሬዘንት ያደርጋል። ስለዚህ ፍትህ የበለጠ ይፋጠናል፣ ፍትህ የበለጠ ሴኩሪቲ ይደረጋል ማለት ነው። ከዛ ውጭ የቢሮ አወቃቀሩ ደካማ ነው ለተባለው ያ የአድሚኒስትሬሽን ችግር ነው፣ የህግ ችግር አይደለም። ያን ማስተካከል የሚችለው አድሚኒስትሬሽን ራሱ እንጂ ህጉ አይደለም። ስለዚህ እነዚህ ነገሮች ከግምት ውስጥ ገብተው በኢትዮጵያ ያለው ህግ ትክክል ነው ብለን እናምናለን ማለት ነው። እሺ፣ እናመሰግናለን። አሁን ደግሞ የማሻሻያ ሞሽን ያስፈልጋል ብላችሁ ለተከራከራችሁ የሚቀርብ ጥያቄ ነው። አንደኛው ጥያቄ የጉባኤው ስብጥርን በተመለከተ ከህዝብ ተወካዮች ምክር ቤት አባላት በጉባኤው መገኘታቸው፣ ይሄ ህዝብ ተወካዮች ምክር ቤት ማለት ደግሞ ያው ህዝብ ማለት ነው፣ የህዝብ ተወካዮች ማለት ናቸውና ይሄ በዳኝነት ነጻነት ላይ ወይም በፍርድ ቤት ነጻነት ላይ ተጽዕኖ አለው ስትሉ ምን ማለት ነው? ምክንያቱም ህዝብ መቆጣጠር የለበትም ማለት ነው ወይ? ሁለተኛ በደሞዝን በተመለከተ ዝቅተኛ በመሆኑ የዳኝነት ነጻነትን ይነካል ብላችሁ ተከራክራችኋል። ደሞዝስ መፍትሄ መሆን ይችላል ወይ የሚል ነው። ሶስት ደቂቃ አላችሁ። እናመሰግናለን። ልክ ነው። የፌዴራል ዳኞች አስተዳደር ጉባኤ ስብጥር ሶስት የፓርላማ አባላቶችን ይኖሩታል። ከዛ ውጭም የተለያዩ አካላቶችን ያማከለ ነው እያልን ያለ ነው። የዳኞች አስተዳደር ጉባኤ በዓለም አቀፍ ተቀባይነት ያገኘ ነው። ነገር ግን የዓለም አቀፍ ዝቅተኛ መመዘኛ የሚለው እነዚህ የዳኞች አስተዳደር ጉባኤ ስብጥር የዳኞች ብዛት መብለጥ አለበት ነው የሚለው። እዚህ ላይ ደግሞ ከአስራ ሁለቱ ሰባቱ ከዳኞች ውጭ የተመረጡ ናቸው። ስለዚህ በአንድ ውሳኔ ላይ ዳኞች አንድ ላይ ቢሆኑም እንኳ አብላጫው ድምፅ የህዝብ ተወካዮች ምክር ቤት የሚኒስትሩ እንዲሁም ከሌሎች የተመረጡ አካላቶችን ስለሚበልጧቸው ውሳኔው የዳኞች አስተዳደር ጉባኤ አይሆንም ማለት ነው። በሌላ በኩል ደሞዝ እንደተነሳው በቂ ክፍያ በተመለከተ የተለያዩ የሀገሮችን ልምድ መውሰድ እንችላለን። ለምሳሌ እንደነ ጃፓን በቂ ክፍያን በተመለከተ ዳኞች የዓለም አቀፍ የዳኝነት ነጻነት እንደሚያመለክተው ከሆነ በቂ ክፍያ ዳኞች በቂ ክፍያ ሊከፈላቸው ይገባል። ይህ በቂ ክፍያ ደግሞ በህገ መንግስት ሊደነገግ ይገባል ይላል። እንዲሁም የአንዳንድ ሀገሮች ምሳሌ በምንወስድበት ሰዓት ጃፓኖች በህገ መንግስታቸው ዳኞች በቂ ክፍያ ሊከፈላቸው እንደሚገባ ይደነግጋሉ። እንደነ ናይጄሪያ፣ ጋና፣ ህንድ፣ ብራዚል፣ አሜሪካ የመሳሰሉ ሀገሮች ደግሞ የዳኞች ደሞዝ መጠን ሊቀንስ እንደማይገባ በህገ መንግስታቸው ይደነግጋሉ። ይህ ማለት ዳኞች ስለ ብር ወይም ደግሞ ስለ ደሞዛቸው አያስቡም ማለት ነው። ስለ ብር ስለ ደሞዛቸው ሁሌ የማያስቡ ከሆነ ደግሞ ስለ ስራቸው ያላቸውን ትጉህነት ይጨምርላቸዋል ማለት ነው። ስለዚህ የዳኞች ይሄ ነው የተቀረውን ባልደረባ የተነገረዋለች። አመሰግናለሁ። ጃክን በተመለከተ ወይም የዳኞች አስተዳደር ጉባኤ በተመለከተ የተነሳውን ጥያቄ ለማብራራት ያህል እኛ እየተከራከረን ያለ ነው መሻሻል አለበት ብለን እያሰብነው ወይም ሶስቱ የህዝብ ተወካዮች ምክር ቤት አባላት በእርግጥም ህዝብን የሚወክሉ ናቸው። ነገር ግን ያላቸውን ስልጣን ከጁዲሻሊ ወይም ከዳኝነት አካል ጋር በምናስተያየው ጊዜ የበለጠ ነው። ያ ጫናን ይፈጥራል ነው። ከዚህም በተጨማሪ ደግሞ አጠቃላዩን ዓለም አቀፍ የዳኝነት ነጻነት መመዘኛን አያሟላም ነው። ምክንያቱም ዓለም አቀፍ የዳኝነት መመዘኛ የሚለው ከፍርድ ቤት የሚወከሉ ዳኞች አብላጫ ቁጥር መያዝ አለባቸው ነው የሚለው። ከዚህ በተቃራኒ ግን ጉባኤያችን ያስቀመጠው ነገር ምንድን ነው? አምስት ከዳኞች የተወከሉ ሰባቱ ደግሞ ከሌላ ቦታ የተወከሉ ናቸው። ስለዚህ ያ ችግር ይፈጥራል እያልን ያለ ነው። እናመሰግናለን። እሺ፣ እናመሰግናለን። ክርክሩ እንደሰማችሁት ያው በዚህ አልቋል። አሁን የምናልፈው ወደ ከተመልካች የሚቀርበውን ጥያቄ ይሆናል። በዚህ በኩል የማሻሻያ ሞሽን ያስፈልጋል ለሚሉ የምታቀርቡት ጥያቄ ካለ ምንድን ነው? እኔ የማሻሻያ ያስፈልገዋል ለሚሉት ወገኖች የምጠይቀው ጥያቄ ምንድን ነው? በእኛ የህግ ስርዓት እንደሚታወቀው የዲሞክራሲ ሲስተሙም ገና ያላደገበት በመሆኑ የመጀመሪያው ጥያቄ የአንድ ስርዓት ይሄ የዲሞክራሲ ስርዓቱ መዳበር ኢንዲፔንደንሱ ላይ ኢፌክት የለውም ወይ? ይህን እንዴት አላያችሁትም? ሁለተኛው ደግሞ በፌዴራል ደረጃ የወጣ አዋጅ አለ። አዋጅ ቁጥር 653 ህዝባር 2001 የፌዴራል መንግስት ጥቅማ ጥቅሞችን ለመወሰን የወጣ አዋጅ ነው። እዚህ አዋጅ ላይ የዳኞችን
ያስፈጻሚ አካላትንና የፕሬዝዳንቱን ጥቅማ ጥቅሞች ሲደነግግ የዳኞችን የሚደነግጉ ፕሮቪዥኖች በጣም ትንሽ ናቸው የተወሰኑትንም አይቻቸዋለሁ እና ብዙም ፕሮቴክሽን የለውም ከቴነር ሴኩሪቲም ከንተንም አንጻርና ይሄ ነገር በፌደራል ደረጃ ጅማሬዎች አሉና ከክልሎች አንጻር እንዴት አላያችሁትም ምክንያቱም አማራ ክልል እንኳን በ2005 ዓመተ ምህረት አንድ ስሙ እንዳይጠቀስ የነገረኝ ዳኛ ምንድነው ያለኝ ወደ 800 የሚደርሱ ዳኞች በዚህ የተነሳ ጥቅማ ጥቅም በማነሱ ጣልቃ ገብነት ስላለ የለቀቁበት ሁኔታ አለ እና ይሄን ነገር እንዴት አላያችሁትም ምክንያቱም አዋጅ ቁጥር 653 ዝባር 2001 በፌደራል ብቻ ነው የወጣው የፌደራል ዳኞችን በተወሰነ መልኩ ጥቅማ ጥቅም ይደነግጋል ይሄን ለምን አላያችሁትም ሌላው ደግሞ የአሜሪካን የህግ ስርዓት ያነሳችሁበት እንትን አለ ለምሳሌ አሜሪካ ውስጥ አሜሪካን ባር አሶሲዬሽን ወይንም አሜሪካ የጠበቆች ማህበር ትልቅ ሚና አለው በዳኞች አፖይንትመንት ምናምን ኤቭሪቲንግ ላይ ማለት ነው እኛ ሀገር ላይ የኢትዮጵያ ባር አሶሲዬሽን ወይንም የኢትዮጵያ ጠበቆች ማህበር እንዲህ አይነት ሚና ቢሰጠው የሚል የግል እንትን አለኝ እና ይሄን ነገር እንዴት አላያችሁትም አመሰግናለሁ የተለያዩ ተቋማት በአዋጅና በደንቦች አማካኝነት የፍርድ ቤትን የዳኝነት ስልጣን እየወሰዱ ነው የሚል መከራከሪያ ተነስቶ ለዛ በሰጣችሁት መልስ ላይ በደሊጌሽን ወይም በውክልና ነው የሚል መልስ ሰጣችኋል። ለምሳሌ የህግ አውጪውን ስልጣን አስፈጻሚው ወስዶ ህግ ሊያወጣ የሚችልበትን ኢንስታንስን ጠቅሳችሁ ለምሳሌ ባንኮች እንደተጠቀሰው ለዳቸው መክፈል ያልቻሉ ወገኖች ንብረት በራሳቸው የመውሰድ እንትን እንዳላቸው ተቀምጧል በአዋጁ ላይ። ይሄን ከየት የመጣ እንትን ሊሆን ይችላል? በደሊጌሽን ከሆነስ ህገ መንግስቱ ላይስ በግልጽ ተቀምጧል ወይ? እንደዚህ አይነት ነገር ለባንኮች ይህን ስልጣን የሚሰጥ መሰረት አለው? አመሰግናለሁኝ። አንድ ጥያቄ ነው ያለችኝ። ያ ማለት ያው የጠቅላይ ፍርድ ቤት በፌደራል ደረጃ ሲሾም ያው ጠቅላይ ሚኒስትር በፕሬዝዳንትነት የሚሾሙት አካላትን ማቅረብ እንዳለበት የደነገገበት ኮንዲሽን አለና እሱን ደግሞ በተመለከተ ኢንተርፈረንስ የተባለበት ጉዳይ አለና ያ ባይኖር አንድ ብራንች ኦፍ ጎቨርንመንት አብሶሉት የሆነ ፍሪደም የለምና አብሶሉት የሆነ ኢንዲፔንደንስ የለምና ይኖር ከተባለ ከዳኞቹ መመረጥ ያለበት ቢባል ምን አይነት ኮንፍሊክት ኖር እንደሚችል አስባችኋል ወይ? አመሰግናለሁ። በዚህኞቹ ተከራካሪ ወገኖች ማለት ማሻሻያ ያስፈልጋል ብለው ሲከራከሩ በነበሩት ዳኞች ጃክ ማለት የዳኞች አስተዳደር ጉባኤ በዳኞች አስተዳደር ጉባኤ ሲባረሩ ምክር ቤት እንደሚያጸድቀው ህግ ይደነግጋል። ይሄን እዚህ ህግ ላይም ቅሬታ እንዳላቸው ግልጽ ሲከራከሩ ቆይቷል። ያው ማጽደቅ እንደሌለበትና በምክር ቤቶች መጽደቅ እንደሌለበት ዘርዝረው ተከራክሯል። እነሱ በእነሱ ይሻሻል ብሎ የሚያስቡት ህግ እንኳን ይሻሻል ቢወሰና ማን እንዲያጸድቀው ነው የሚፈልጉት? እንደኔ አመለካከት የግድ አሁን በፓርላማ መጽደቁ ትክክል ነው ብዬ ስለማምን ማለት ነው። አመሰግናለሁ። እናመሰግናለን ለቀረቡት ጥያቄዎች። የማሻሻያ ሞሽን አያስፈልግም ለሚለው ቡድን መልስ እንዲሰጥ 5 ደቂቃ ተሰጥቷቸዋል። እሺ አመሰግናለሁ። በመጀመሪያ መልሰው በጆን የተነሳውን ጥያቄ ነው። እሱም ዲሞክራሲ ከጁዲሻል ኢንዲፔንደንሲ ጋር እንዴት አያይዛችሁ ታይታላችሁ ያለው ነው። ዲሞክራሲ ጀመር የሚያድገው የሚጎለብተው በህግ አይደለም። ኢትዮጵያ ደግሞ ዲሞክራሲ ሊያጎለብት የሚችል በቂ የህግ ማዕቀፍ ያላት ሀገር ነች። ስለዚህ ዲሞክራሲ ሊመጣ የሚችለው በመንግስት በአስተዳደር ነው። ዲሞክራሲ ሊመጣ የሚችለው በመንግስት ተግቶ በመስራት እንደውም ደግሞ ለህዝብ ተጠያቂነት ተቆርቋሪነትን በመፍጠር ነው። ያ ሊፈጠር የሚችለው ደግሞ በህግ ማዕቀፍ እንዳልሆነ ሁላችንም እናውቃለን። ያ ከሆነ ደግሞ ኢትዮጵያ ማለት ያላት ህገ መንግስት ዲሞክራሲ ሊገነባ ከሚችለው በላይ ነው። ስለዚህ ያ የዲሞክራሲ እድገት አለመኖሩ ወይም ደግሞ ዲሞክራሲ መዘግየቱ ወይም ደግሞ ዲሞክራሲ አለመምጣቱ ስሩ ታይም ወይም በጊዜ ሂደት የሚመጣ አድሚኒስትሬሽኑን በማስተካከልና የተለያዩ ተቋማቶችን በመገንባት ህዝቡን ሶሳይቲውን እንዳጠቃላይ ደግሞ ሁሉንም አቀፍ የሆነ ለውጥ ማምጣት ስንችል ነው። ስለዚህ ያ ከዛ ጋር እንዲያያዝልን እንፈልጋለን። ስለዚህ አሁን ጁዲሻል ኢንዲፔንደንስ ለማምጣት ዲሞክራሲ ማሳደግ ካለብን ምናሳድገው ህግ ማዕቀፍ በመቀየር ሳይሆን አዌርነስ ክሬት በማድረግና ዲሞክራሲ ለማጎልበት በመጣር ነው። እና ሌሎችን ጥያቄዎች በባልደረባዬ የሚመለሳል። አመሰግናለሁ። የዳኞችን ጥቅማ ጥቅም በተመለከተ 653 2001 የፌደራል ዳኞችን ጥቅማ ጥቅም ለመወሰን እንደወጣ ከመድረክ የተነሳ ጥያቄ አለ። በመሰረቱ እነዚህን ጥቅማ ጥቅሞች የመወሰን እንደሚታወቀው የስልጣን ክፍፍል
የጎንዮሽ ብቻም ሳይሆን የተዋረደ የስልጣን ክፍፍል አለ ማለትም ክልሎች ራሳቸው በራሳቸው የማስተዳደር መብት አላቸው ፌደራል መንግስት ደግሞ እንደ መንግስት ህግ የማውጣት ወይም ደግሞ በስሩ ያሉ ፍርድ ቤቶችን የማስተዳደር አጠቃላይ የሆኑ ስራዎችን የመስራት ነጻነት ተቀምጧል ስለሆነም የፌደራል መንግስት የፌደራል ዳኞችን በተመለከተና በተለይ ደግሞ ተቅላይ ፕሬዝዳንትና ምክትል ፕሬዝዳንቱን በተመለከተ ዳጎስ ያለ ጥቅማ ጥቅም ሲያስቀምጥ ለሌሎች ዳኞች ደግሞ በተወሰነ መልኩ አድሬስ ለማድረግ ሞክሯል ቢሆንም ግን የክልል ምክር ቤት አሁንም ይሄንን የማድረግ ስልጣን ማንንም የገደበበት ስለሌለ ማድረግ ይችላል ነው ከዛውት ምናልባት ለፕሬዝዳንትና ለምክትል ፕሬዝዳንቶች ለምን ዳጎስ ያለ ጥቅማ ጥቅም ይቀመጣል ለሚለው ይሄ ምንም ሁላችንንም የሚያስተማምን እውነታ ስለሆነ እነዚህ ዳኞች እነዚህ የሚመሩት አጠቃላይ ፍርድ ቤቶችን በመሆና ዳኞች ሐላፊ እንደመሆናቸው መጠን ይሄንን ፍርድ ቤት የሚመሩት ከሌሎች ዳኞች የተሻለ ጥቅማ ጥቅም ሊኖራቸው ግድ ስለሚል ወይም ደግሞ የወንበር የሚባለው ክፍያ ሊሰጣቸው እንት ስለሚል ይሄ ዓለም አቀፍ ተቀባይነትን ያገኘ ስለሆነ ነው ከዛ በተጨማሪ ብዙ ህጎች የፍርድ ቤት ስልጣንን እየወሰዱ ነው እዚህ ጋር ልብ ማለት ያለብን ነገር አንደኛ ከህገ መንግስቱ ውጪ ያሉ ህጎች በአንቀጽ 9 ንዑስ ቁጥር 1 መሰረት በኢፌዴሪ ህገ መንግስት ተፈጻሚነት እንደሌላቸው ልብንልን ይገባል ምንም እንኳን በተወካዮች ምክር ቤት ቢወጡ ምክንያቱም አንቀጽ 9 ንዑስ ቁጥር 1 ከዚህ ህገ መንግስት በተቃራኒ ሁኔታ የሚወጡ ለማዳዊ አሰራሮች የሚሆኑ የፐብሊክ ኦፊሻል አሰራሮች የሚሆኑ ህጎች የሚሆኑ ተፈጻሚነት እንደሌላቸው ነው ነገር ግን ያብዛኞቹ ህጎች ለምሳሌ ባንክ ላይ ተጠቅሷል ከፍርድ ቤት ትእዛዝ ውጪ ወይ ደግሞ ከፍርድ ቤት ውሳኔ ውጪ ባንኮች ለምንድን ነው ያንን እንደ ሞርጌጅ ወይ ደግሞ እንደ ማስያዣነት የያዙትን ንብረት ሸጠው እዳቸውን የሚወስዱት ወይ ደግሞ ንብረታቸውን ሊወስዱ የሚችሉበት የሚለው አንደኛ ባንኮች ከኋላቸው ካፒታል ኢንቴንሲቭ የሆነ የሀገሪቱን ኢኮኖሚ ወደ ተሻለ ደረጃ የማድረስ ኃላፊነትና ትልቅ ኃላፊነት አለባቸው ይህ ሲባል ግን ባንክ ቤቶች ሁሌም አሰራርን እዛው እዚሁ አዋጁ ላይ ባንክ ቤቶች እንዴትና መቼ ዲው ፕሮሰስ ኦፍ ሎው ወይም ደግሞ የስነ ስርዓት ህግ መሰረት አድርገው መውሰድ እንዳለባቸው ያስቀምጣል ይሄ ሁሉ ሆኖ ግን መብት የተነካብልኝ የሚል አካል አሁንም ህገ መንግስቱ ክፍት ነው ጁዲሻል ሪቪው ወይም ደግሞ በየትኛው ማካል የተሰጠው ውሳኔን ድጋሜ የማየት ሁኔታ አለ ስለዚህ ይሄንን እንደያዝን በተለይ ደግሞ የዲሞክራሲ ስርዓቱ ከሚለው ጋር ትንሽ ለመጨመር ያክል አዎ የዲሞክራሲ ስርዓቱ መጎልበት በዳኞች ነጻነት ላይ የራሱ የሆነ አሉታዊና አሉታዊ ተጽዕኖ ሊኖረው ይችላል ነው ነገር ግን ኢትዮጵያ መጀመሪያ የህግ ማዕቀፍ አስቀምጣለች የህግ ማዕቀፉ የኢፌዴሪ ህገ መንግስት ከየትኛውም የዓለም እና አሜሪካን መውሰድ ትችላላችሁ ሌሎች እንትኖች ለምሳሌ የጠቅላይ ፍርድ ቤት ፕሬዝዳንት አሽዋሽዋም ምንድነው በፕሬዝዳንሻል ሲስተም የሚከተሉ ሀገራት ፕሬዝዳንቱ ምንድነው የበላይ ኃላፊ ወይም ደግሞ ትልቅ ስልጣን ያለው ነው በኢትዮጵያ ደግሞ ጠቅላይ ሚኒስተሩ በጣም ብዙ ስልጣን ያለው ነው ወይም ደግሞ የአሜሪካን ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስተር በመናይበት ሰዓት እኩል የሆነ ስልጣን በተመሳሳይ ሌቭል ይገኛሉ ስለሆነም እነዚህን አካላት ማሾማቸው የዳኞች ነጻነት አይጋፋም ስለሆነም የዳኝነት ነጻነት ሊመጣ የሚችለውና ዲሞክራሲያዊ ስርዓቱን ማሳደግ የሚችለው አንደኛ ተገልጋዩ ማህበረሰብ ማለትም የፍትህ አካሉን ተጠቃሚ የሚሆነው ማህበረሰቡ ሙስና ከመስጠት ሲታገድ ወይም ደግሞ የህግ አዌርነስ ንቃተ ህሊናው ሲያድግ ብቻ ነው ብለን እናምናለን እናመሰግናለን በመቀጠል ምናልፈው ወደ የህግ ማሻሻያ ሞሽን ያስፈልጋል ብላችሁ ለምትከራከሩ ለቀረቡላችሁ ጥያቄ አጠራርጋችሁ መልስ እንድትሰጡ 5 ደቂቃ ተሰጥቷችኋል አመሰግናለሁ ቀደም ሲል እንደተጠየቀው ጠቅላይ ሚኒስተሩ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በአቅራቢነት ህገ መንግስቱ ስለደነገገ እሳቸው ነው የሚያቀርቡት ስለዚህ ይህ የህግ አስፈጻሚነት ጣልቃ ገብነት ሳይሆን የሚያሳየው ይልቁንም ዳኞች በውስጣቸው ላይ ሽኩቻ እንዳይኖር ዳኞች በውስጣቸው ላይ አለመስማማት እንዳይኖር ትልቅ መፍትሄ ነው ብሎ የጠየቀው የጠቅላይ ሚኒስተሩ የማቅረብ እንጂ የመሾም መብት የላቸውም ከሚለው ጋር አያይዘን በመናይበት ሰዓት እርግጥ ነው አብሶሉት ኢንዲፔንደንስ የሚባል የለም ሶስቱም የመንግስት አካላት በሚገናኙበት መንገድ ይገናኛሉ ይህ ያለም አቀፍ ዝቅተኛ መመዘኛ የሚያስቀምጠው ነው ነገር ግን እንደምናውቀው ጠቅላይ ሚኒስተሩ የሀገሪቱን ያስፈጻሚ አካል ዋና መሪ ነው እንዲሁም ደግሞ በፓርላማ የሚገኘውን የገዢው ፓርቲ ተወካይ ነው እሱን የሚመርጣቸው ዳኞች የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ናቸው እነዚህ ማለት ከብርት ከአገሪቱ በመላ አገሪቱ ያሉትን ፍርድ ቤቶች የሚያስተዳድሩት በእነሱ አይዲዮሎጂ ነው ማለት ነው ስለዚህ ጠቅላይ ሚኒስትሩ የሚኖረውን አይዲዮሎጂ የሚመርጠውም የሱ የጠቅላይ ሚኒስትሩ ፖሊሲ ሊያስፈጽም የሚችል የሱ አይዲዮሎጂ ሊከተል የሚችል የጠቅላይ ፍርድ ቤት ፕሬዝዳንት ይሆን ይችላል በሚገርመው ነገር የህገ መንግስታችን አንዱ ግድፈት ዳኞች
ሊመለመሉበትና ሊሾምበት የሚችሉ መስፈርቶች በተሻሻለው የዳኞች አስተዳደር ጉባኤ ያስቀምጣል። ነገር ግን የዳኞች የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ማለትም የክልልና የሀገር አቀፍ እነዚህ መመዘኛዎች ወይም ደግሞ የመሾም የመልመላ መስፈርቶች አላስቀምጥም። ይህ ደግሞ ትልቁ ጠቅላይ ሚኒስትሩ በፈለገው ወይም ደግሞ ጠቅላይ ሚኒስትሩ በፈለገው መንገድ ሊመርጥ ይችላል ማለት ነው። በፈለገው መንገድ በሚመርጥበት ሰዓት ደግሞ የጠቅላይ ፍርድ ቤቱ ፕሬዝዳንትና ምክትል ፕሬዝዳንት የሚያራምዱትን እርምጃዎች ከታች ያሉት ፍርድ ቤቶች በእነሱ ላይ የመጓዝ ቴንደንሲ ይኖራል ማለት ነው። ስለዚህ የጠቅላይ ሚኒስትሩ ጣልቃ ግብነት እጅግ የላቀና ሊሆን የማይገባው ነው። ስለዚህ ትክክለኛ መፍትሄው ሊሆን የሚችለው የዳኞች አስተዳደር ጉባኤ በራሱ መልምሎ በራሱ አቅራቢነት ለፓርላማ ማቅረብ መቻል አለበት። ምክንያቱም በህገ መንግስታችን አንቀጽ 81 ንዑስ አንቀጽ 2 በመናይበት ሰዓት ሌሎች ከጠቅላይ ፍርድ ቤት ውጭ ያሉት ዳኞች የሚመለመሉት ወይም ደግሞ የሚመረጡት በዳኞች አስተዳደር ጉባኤ ነው። የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚመለመሉት የሚቀርቡትም በፕራይም ሚኒስተሩ ነው። ስለዚህ እዚህ ጋር ለምን የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ለምን በጠቅላይ ሚኒስተሩ መራጭነት ለምን በጠቅላይ ሚኒስተሩ አቅራቢነት ለፓርላማ ይቀርባሉ ለሚለው ጥያቄ በግልጽ የህግ አስፈጻሚው ጣልቃ ገብነት ወይም ደግሞ የህግ አስፈጻሚው የበላይነት የማሳየት ከህግ ወይም ደግሞ ከዓለም አቀፍ የህግ ስርዓት ከዳኞች ነጻነት አስተሳሰብ መርህ ያፈነገጠ ሆኖ እናገኘዋለን ማለት ነው። ከዚህ የተረፈ ጓደኛዬን ትገልጽላችኋለች። ሁለተኛው ጥያቄ በተመለከተ ጃክ ላይ ማለት ነው ወይም የዳኞች አስተዳደር ጉባኤ የሚሰጠው ውሳኔ በህዝብ ተወካዮች ምክር ቤት ወይም በክልል ምክር ቤት መጽደቅ አለበት የሚለው ጫና አለ ብላችኋል። ከሱ በተቃራኒ ማን ቢያጸድቀው ይሻላል የሚለው ጥያቄ ለመመለስ ያህል እዚህ ጋር አንድ ዳኛ መባረር አለበት ወይም የለበትም የሚለው እነሱ ጣልቃ ገብተው በሚወስኑበት ጊዜ ምን እየተፈጠረ ነው ያለው? ፍርድ ቤቶች ዳኝነትን በተመለከተ የማየት ስልጣናቸው ሙሉ ለሙሉ እየተነጠቁ ነው ማለት ነው። ሁሉም የህግ ክፍሎች የራሳቸው የሆነ ድርሻ አላቸው። ዳኝነት ክፍሉ ደግሞ ያለው ድርሻ ምንድነው? ዳኝነትን በተመለከተ ያሉትን ጉዳዮች የማየት ስልጣን ያለው ማለት ነው። ያንን ነገር እንዳለ ሆኖ የህዝብ ተወካዮች ምክር ቤት ወይም የክልል ምክር ቤት የህዝብ ጥቅም ነው በእርግጥ ለማስጠበቅ የቆሙት። ሆኖም ግን እኛ የተሻለ ነው ወይም እንደ መፍትሄ ነው ብለን የምናስበው እራሱ የዳኞች ጉባኤ ባቋቋመው አንድ ተቋም ተመስርቶ እነዚህ ውሳኔዎች በዛ አልፈው ውሳኔው ሊሰጥ ይገባል ነው። ስለዚህ እነዚህ የህዝብ ተወካዮች ምክር ቤት ወይም የክልል ምክር ቤቶች የህዝብ ጥቅምን ያካተቱ ናቸው። የዳኞች ጉባኤ ደግሞ የዳኞችን ስልጣን ለማስጠበቅ የሚንቀሳቀስ ነው። ሁለቱን ኮምባይን ያደረገ ተቋም በመፍጠር እነዚህኞቹ የህዝብ ጥቅምን በማስከበር ሱፐርቫይዝ ያደርጋሉ። እነዛ ደግሞ ዳኝነትን በተመለከተ የራሳቸውን የሆነ ሚና ይጫወታሉ ማለት ነው። ስለዚህ ያንን ዲፔንድ አድርገን ጥሩ የሆነ መሻሻል መፍጠር አለብን ለማለት ነው። እናመሰግናለን። እሺ እናመሰግናለን። አሁን የምናልፈው ወደ መጨረሻ እድል ወደ መስጠት ይሆናል። የመጨረሻ የማጠቃለያ ሐሳብ ካላችሁ በየማሻሻያ ሞሽን ያስፈልጋል ብላችሁ ለምትከራከሩ 3 ደቂቃ ሰጣችኋለሁ የክሎዚንግ ስፒች እንድታረጉ። አመሰግናለሁ። በዓለም አቀፍ ደረጃ ወደ ራሳችን ከመምጣታችን በፊት የሳውዝ አፍሪካን ህገ መንግስት ማየት እንችላለን። ይህ ህገ መንግስት ካሉት ታዋቂና ጠንካራና ዲሞክራሲያዊ የተባለ ሰነድ ውስጥ አንዱ ነው። ዳኝነትን በተመለከተ ከጫናና ከማንኛውም ጣልቃ ገብነቶች የተጠበቀ መሆን እንዳለበት ያመላክታል። መዘንጋት የሌለብን ነገር ደግሞ ፍርድ ቤቶች ህገ መንግስታዊ መብቶቻችን እንድናገናዝብ የሚረዱና ነፃና አወንታዊ ተጽዕኖ ያላቸው ተቋማት መሆናቸውን ነው። ያም ሆኖ ግን ለምሳሌ አሁን ህገ መንግስታዊ ሰብአዊ መብቶችን በተመለከተ የሚያዩት ኬዞች የተወሰኑ ናቸው። ያ ደግሞ ከምንም የመጣ ሳይሆን ፍርድ ቤቶች በመርህ ደረጃ ህግ ተርጓሚ ወይም ጁዲሻሊ ኦርጋን ዝቅተኛ አዌርነስ ስላላቸው ፕላስ ደግሞ ህገ መንግስቱ እነዚህና ተመሳሳይ ጉዳዮች እንዳያዩ ወይም ኢንተርቴን እንዳያደርጉ ስለሚከለክለ ነው ብለው ስለሚያምኑ ነው። ይህ ደግሞ ጉዳዩ ህገ መንግስት አስተርጓሚው አካል ይሄዳልና ይህንን በሚልም ፍራቻ ለመታየት አዝጋሚ የሆነ ሂደት ነው ያለው ማለት ነው። በኢትዮጵያ ያለውም ጉዳይ ስናይ ተመሳሳይ ሁኔታ ነው ያለው። ፍርድ ቤቶች ራሳቸው ህገ መንግስቱ ጥበቃ ማድረግ እንደሚችል አንድ የመንግስት አካል ሳይሆን ህግን ለማስፈጸም ወይም ኢንፎርስ ለማድረግ ብቻ የተሰየሙ እንዲመስላቸው ሆኗል ማለት ነው። ለዚህ መፍትሄ ነው ብለን የምናስበው ምንድነው? ዳኞች በቂ የሆነ እውቀት ወይም አዌርነስ መስጠት ብሎም ይህንን የህግ ባህል ወይም ሌጋል ካልቸር በመቀየር ዳኞችን ወደ ህገ መንግስቱ ቫሊዩና አስፓይሬሽን ማምጣት መቻል አለብን ነው።
ከዚህ በተጨማሪም የዳኝነት ነጻነት ዓለም አቀፋዊ መግባባት ሊያገኝ የቻለ አንዱ መር ነው። ለዚህም የተለያየ ዓለም አቀፋዊ ይዘት ያላቸው ሰነዶች ተካተው ይገኛል። ለምሳሌ የተባበሩት መንግስታት የፍርድ ቤት ነጻነት መርሆች ረቂቅ፣ የዓለም አቀፍ ጠበቆች ማህበር የዳኝነት ነጻነት ዝቅተኛ መመዘኛዎችን፣ የሞንትሪያል ጀስቲስ ነጻነት ሁሉ አቀፍ መግለጫ እንዲሁም የተባበሩት መንግስታት የፍርድ ቤት ነጻነት መሰረታዊ መርሆችን ማስቀመጥ እንችላለን። በእነዚህ ዓለም አቀፋዊ ሰነዶች ላይ ተመስርተን ነው የፌዴራል ህገ መንግስት ዝቅተኛ መመዘኛዎችን አሟልታል ወይስ አላሟላም፣ ይህን ዝቅተኛ መመዘኛ በአስተዳደር ነጻነት ዝውውር እድገትና መመዘኛ የዳኞች አሻሻም የመሳሰሉትን ነገሮች ያካተተና የሚለውን ነገሮች አይተናል ማለት ነው። በአጠቃላይ የፍርድ ቤቶች ስልጣን አላስፈላጊና ዋስትና ከሌላቸው ጣልቃ ገብነቶች ተጠብቆ ወይም ነጻ ሆኖ ዳኝነትን በተመለከተ የዳኝነት ይዘት ያላቸው ጉዳዮች በሙሉ ለፍርድ ቤቶች የተሰጠ ስልጣን መሆን አለበት ማለት ነው። ከዚህም በተጨማሪ ደግሞ የተከበሩ የምክር ቤት አባላት እንዳነሱት ከሆነ የአሜሪካን ሲስተም ጠቅሰው ተከራክረዋል። አሜሪካ ያላት የምትከተለው ሲስተም ፕሬዝዳንታዊ ነው፣ እኛ የምንከተለው ደግሞ ፓርላሜንታዊ ሲስተም ነው። ስለዚህ ይህንን ዲፔንድ አድርገን መሻሻል ያስፈልጋል የምንልበት ከላይ እንደገለጽናቸው የህግ አስፈጻሚዎች በዳኞች ሹመት ላይ እና በተመሳሰለው መልኩ ላይ ጣልቃ መግባት የለበትም። የዳኞች አስተዳደር ጉባኤውን ገለልተኛ ያልሆነና የዓለም አቀፉን የዳኝነት መመዘኛዎች ያሟላ መሆን አለበት። ከዚህ በተጨማሪም የህግ ማዕቀፉ ስለ በቂ ክፍያ፣ ዝውውርና ዳኞች እድገት ህገ መንግስታዊ ዋስትና መስጠት ብቻ ሳይሆን ግልጽ የሆኑ ህጎችን በማስቀመጥ የዳኝነቱን ወይም የዳኝነት ነጻነቱን በበቂ ሁኔታ ሽፋን ሊሰጠው ይገባል ነው። እናመሰግናለን። እሺ፣ እናመሰግናለን። በመቀጠል የመጨረሻ የማጠቃለያ ሀሳብ እንድትሰጡ እድል ሰጣችኋለሁ። ሶስት ደቂቃ አላችሁ። እናመሰግናለን። ነጻ የዳኝነት አካል በዓለም አቀፍ ደረጃ በተለይም ደግሞ በዓለም አቀፍ ህግጋቶችና በሌሎች አህጉራዊና ሀገራዊ ህጎች እውቅና የተሰጠውና ነጻ የዳኝነት አካል መቋቋም እንዳለበት ከዚህ በፊት የገለጽንበት ሁኔታ አለ። ከዚህም ጋር ተያይዞ የተባበሩት መንግስታት ድርጅት ነጻ የዳኝነት አካል መሰረታዊ መርህ የተባበሩት መንግስታት ድርጅት ያወጣው ማለትም ሁሉን አቀፍ የሰብአዊ መብቶች ድንጋጌ፣ ዓለም አቀፍ የሰብአዊ መብቶችና የሲቪልና የፖለቲካ መብቶች ድንጋጌ፣ የአፍሪካ ቻርተር እንዲሁም ደግሞ በዳኝነት ነጻነትና በሌሎች ስድስት መሰረታዊ ጉዳዮች ላይ ታላቅ ዋስትናን እየሰጠ ያለው የባንጋሎር ፕሪንሲፕል ስለ ነጻ ዳኝነት አስቀምጧል። ስለ ነጻ ዳኝነት በሚያስቀምጥበት ሰዓት በዋናነት የተሰመረበት ጉዳይ በዓለም አቀፍ ዝቅተኛ የሆነ የመመልመያ መስፈርቶችን አስቀምጧል። እነኚህ ዝቅተኛ የመመልመያ መስፈርቶች ልብ ልንል የሚገባው ዝቅተኛ ናቸው ከስማቸው መረዳት እንደምንችለው። ስለሆነም ሀገራቶች የተለያዩ ፖለቲካዊ፣ ህጋዊና ሌሎች ማህበረሰባዊ ነገሮችን ግምት ውስጥ በማስገባት ከነዚህ የተሻለ አስተዳደራዊ ወይም ደግሞ ከነዚህ የተሻለ መስፈርቶችን ማስቀመጥ እንደሚችሉ ከዚህ ግን መውረድ እንደማይችሉ የተቀመጠበት ሁኔታ አለ። ሀገራችን ኢትዮጵያም ይህንን በመውሰድ የአፍሪካ ቻርተርም የተባበሩት መንግስታት ድርጅት አባል ሀገር እንደመሆኗ መጠን በህገ መንግስቷና በሌሎች ህጎቿ ላይ ታላቅ የሆነ ዋስትና ሰጥታለች። ስለሆነም በዋናነት የነጻ የሆነ የዳኝነት አካል ከሚገመገምባቸው መመዘኛ መስፈርቶች ወይም መለኪያዎች መካከል አንደኛ የህግ ዋስትና መስጠት ነው። ከዛ ውጭ ደግሞ ስለ ምልመላ መስፈርቶች፣ ስለ ስራ ዋስትና ወይም ደግሞ የስራ ዘመን ዋስትና አንድ ዳኛ ከጡረታ ጊዜ በፊት በየትኛውም አይነት ምክንያት ከስራ ሊሰናበት አይገባም ነው። ከዛው ተቋማዊ ነጻነት፣ ግላዊ ነጻነትና እነዚህ ውስጣዊ ነጻነት የምንላቸው በኢትዮጵያ ታላቅ ጥበቃ የተደረገላቸው ናቸው። ተቋማዊ ነጻነት በምንልበት ሰዓት ከላይ እንደተጠቀሰው አስተዳደራዊ ነጻነት ማለትም በጀትንና ዳኞችን የማስተዳደር ነው። ይህ ሲባል ግን ዳኞችና ፍርድ ቤቶችን ማስተዳደር ማለት ዳኝነት መስጠት እንዳልሆነ ከዚህ በፊትም በግልጽ ያስቀመጥንበት ሁኔታ ስላለ በኢትዮጵያ የዳኞች አስተዳደር ጉባኤ ከሌሎች ዓለማት ልክ ከተጠቀሰ ነው። ለምሳሌ ምንድነው የአሜሪካ ፕሬዚዳንሻል ሲስተም ነው። ስለዚህ ከኢትዮጵያ ጋር ሊነጻጸር እንኳን አይችልም ከተባለ እነ ፈረንሳይን እነ እንግሊዝን መውሰድ ይቻላል። በፈረንሳይ እንዲያውም ሞንቲስኮ ሰፓሬሽን ኦፍ ፓወርን አድቮኬት ያደረገው የሱ እናት ሀገር የሆነችው ፈረንሳይ ላይ በጣም በሚገርም ሁኔታ ፓርላማው በጣም ብዙ ስራዎችንና ስልጣኖችን ይዟል። ስለሆነም እነ እንግሊዝ እነ ፈረንሳይ እነ ጀርመንና እነ አሜሪካን ግምት ውስጥ በመውሰድ ነፃ የሆነ የዳኝነት አካል በኢትዮጵያ ከበቂ በላይ ተረጋግጧል። ዋናው ያለው ችግር ተግባራዊ ችግር ስለሆነ የማህበረሰቡ የህግና የንቃተ ህሊና እንዲሁም የዳኞች ንቃተ ህሊና የዳኝነት አካሉ ነፃነቱን በራሱ ጊዜ ቢያስከብር የተሻለ ይሆናል ብለን እናምናለን። አመሰግናለሁ። በቀሩት ነጥቦች ላይ ለማለት የመጀመሪያው ለለው የሚፈልገው ነገር በተደጋጋሚ የተከበሩት የፓርላማ አባላት ጣልቃ ገብነት ይላሉ፣ ግን ጣልቃ ገብነቱን ለማሳየት አልሞከሩም። እኛ ግን ጣልቃ ገብነት አይደለም እንላቸውን አራት ነጥቦች ለማሳየት ሞክረናል። ያ ምንድነው? አንዱ የቼክ ኤንድ ባላንስ ሲስተም ነው። ሁለተኛው ሴፓሬሽን ኦፍ ፓወር ስትሪክትሊ መተርጎም የለበትም ነው። ሶስተኛው ነገር ደግሞ መመረጥ የሚገባቸው መስፈርቶች ከተቋቋሙ ያ በቂ ነው ነው የምንለው። እንዲሁም የመጨረሻ ለማሳየት የፈለግነው የሚሾሙት የሚቀርቡት ዳኞች ያለመሾም መብቱን ለኤችፒአር አሳልፈን ሰጠናል። ከዛ በተጨማሪ ስለ በጀት በተመለከተ የዳኞች አስተዳደር ጉባኤ ራሱ የሚያስተዳድረው ነው የሚሆነው። አመሰግናለሁ። እሺ፣ እናመሰግናለን።
ግዴው ክርክሩ እንደሰማችሁት በጣም ሞቅ ደመቅ ባለና ምሁራዊ በሆነ ምክንያታዊ በሆነ መልኩ በዚህ መልኩ እንጨርሳለን። ከዚህ በመቀጠል የሚኖርን ስነ ስርዓት ያው የትኛው ተከራካሪ የተሻለ በርግጥ ነው ሁለቱንም የተሻለ ነገርና በጣም ጥሩ ነገር እንዳቀረቡ ኦዲየንስ አይ ሚን ተመልካችም ቢሆን የሚመሰክረው ነገር ነው። ነገር ግን ያው ክርክር ነው አንዱ ካንዱ ማበላለጥ የውድድሩም አንድ መገለጫ ስለሆነ ማን ያሸንፋል የትኛው ቡድን የተሻለ ነበር የማሻሻያ ሞሽን ያስፈልጋል ካሻሻም ጀምሮ እስከ ደሞዝ እስከ ተቋማዊና ግለሰባዊ ነጻነት እየተሸረሸረ ነው ስለዚህ ማሻሻያ ሞሽን ያስፈልጋል ሚሉናቸው የሚያሸንፉት ወይስ አይ የለም ያለው የህግ ማቀፍ በቂና ምንም አይነት ማሻሻያ የማያስፈልገው ነገር ነው ባይሆን ሌላ ያፈጻጸምና ኢንስቲትዩሽናል ፍሬምወርክ በማበጀት ማስተካከል ይቻላል የሚሉት ተከራካሪ ናቸው አሸናፊ የሚለው እናንተና እናስቸግራችሁ ዳኞች አስቀምጠናል በመሐከላችሁ የሚገኙ 3 ዳኞች አሉን ተለያይተው የተቀመጡ ናቸው ዳኞቹ ውጤቱን ሰርተው ይሆናል ብለን ተስፋ እናረጋለን ዳኞቹ ወደኔ እንድትመጡ አመሰግናለሁ ያው በዛሬ በተካሄደው ክርክር ላይ የህግ ማሻሻያ ሞሽን በሀገራችን የዳኞች ነጻነት ለማስፈን ይረዳ ዘንድ የህግ ማሻሻያ ሞሽን ያስፈልጋል ብለው የተከራከሩ ተማሪዎች 87.6 ነጥብ አግኝተዋል። የህግ ማሻሻያ አያስፈልግም በሚል የተከራከሩት ደግሞ 87 ነጥብ አግኝተዋል። ስለዚህ የህግ ማሻሻያ ሞሽን ያስፈልጋል የሚለው ግሩፕ አሸናፊ ይሆናል ማለት ነው። ዛሬ ከሌ አሸንፈዋል ከሌ አሸንፈዋል በይዘት ደረጃ አይደለም አሸነፉ ከሌ አሸንፈዋል ከሌ አሸንፈዋል ማለት ነው በይዘት ደረጃ ነው በምን አይነት መልኩ ነው ያቀረቡት ኤቪደንሳቸው ምን ይመስል ነበር እንዴት ነው ሄዱት የሚለው ነው በኮንቴንት ደረጃ አንድ ነው ይሄ ሄዝና ኮዝ እንደሚባለው ማለት ነው ስለዚህ የዛሬ አሸናፊዎችን ሽልማት እንዲሰጡልን የህግ ትምህርት ቤት ዲን የሆኑትን ተከበሩ አቶ ብራይትማን ገብረ ሚካኤልን ወደዚህ ወቅ ባለው ጸባ በዛሬው ክርክር ላይ መሻሻል አለበት መቀየር አለበት በሚል ክርክሩን ያካሄዱት አሸናፊ ሆነዋል። ተማሪ የኔ ቃል ኪዳን ማሪ መሐመድ ወቀይሬ መሻሻል የለበትም ባለበት መቀጠል አለበት ብለው ከተከራከሩት መሃል ተማሪ ረሃመት ለማየው ይህም ፕሮግራም ለማጠቃለል የመዝጊያ ንግግር እንዲያደርጉልን አቶ ብራይትማንን ጋብዛለሁ። አመሰግናለሁ። አመሰግናለሁ። ውድድሩ እንደተመለከታችሁት በጣም አጓጊና ጠንካራ ውድድር ነበር። ምክንያቱም የህግ ተማሪዎች በመክንያታዊነትና ነገሮችን በማስረዳት ረገድ የተካኑ ስለሆኑ ነው። ዛሬ የሚያየነው ውድድር ይሄንን የሚያሳይ ነው። በተለይ የውጤት ለውጡን ስናይ በጣም በጠባብ ውጤት ነው የተሸናነፉት። ይሄ የሚገልጸው እንግዲህ ሁለቱም ቡድኖች የተሻለ የመከራከር አቅም እንዳላቸው ነው። እንደ ህግ ትምህርት ቤትም ለሀገሪቱ አስፈላጊ የሆኑ ብቁ የህግ ባለሙያዎችን የማፍራት ግዴታም ስላለብን ይሄን መድረክ ብቃታቸውን ያሳየን ነው ብዬ አምናለሁ።
ዝግጅቱ በዚህ ብቻ እንዳይቀርና ወደፊትም ቀጣይነት እንዲኖረው አደራላለሁ አመሰግናለሁ።